Nasihat Islamic Media. Nasihat Islamic Media. Subscribe. እናታችን ማግባት ብቻ ነው እንጂ የተከለከልነው እነሱ ማየት አንችልም። አጅነብይ ናቸው ለኛ። የነቢዩን ዓለይሂ ሰላቱ ወሰላም ሚስቶች ማየት አንችልም፣ ማግባት አንችልም። ክልክል ነው ማለት ነው። ግን እናቶቻችን ናቸው። እንደ እናት ማየት አንችልም። እናት ካልሆኑ ብለን ደግሞ ማግባትም አይቻልም። የነቢዩ ሚስቶች እናቶቻችን ናቸው። ኡመሃተል ሙእሚኒን ይባላል። በቁርአን ኻስ መጥቷል፣ በሐዲስ መጥቷል። ሁለተኛው ደግሞ የእንጀራ እናት አባት ያገባት ሚስት እናት ነች። አባት ያገባት ሚስት እናት ነች። ሌላው የባልሽ እናት እናትሽ ናት። የባልሽ እናት እናትሽ ነች፣ እንደ እናትሽ ነው የምትቆጠሩ። አሁን የምንመጣበት ርዕስ ዋናው በጥቢ የሚገኝ እናትነት። የሚስቴ እናት ለእኔ እናት ነች፣ አጅነብያ አትሆንብኝ። የባልሽ አባትና እናት ለአንቺ እናቶች ናቸው፣ አባትየውም አጅነብያ አይሆንም ላንቺ። ከባልሽ ቤተሰቦች ባልሽና ባልሽ ደግሞ ልጅ ካለው እነዚህ ብቻ ናቸው አጅነብይ የማይሆኑብሽ። ሌሎቹ አጎቶቹ፣ የአጎቶቹ ልጆች፣ ወንድሞቹ ለአንቺ አጅነብይ ናቸው። ልብ በይ እህቴ። ባልሽና ባልሽ ከሌላ ሴት የወለደው ልጅ ካለ አጅነብያ አይሆንብሽ። አባቱ ሶስት ብቻ ከባልሽ ቤተሰቦች፣ ከዛ ውጭ ሳ አጅነብይ። የባልሽ አባት ለአንቺ አባት የሆነበት በምን ምክንያት ነው? አንቺን ስላገባሽ፣ ልጁ ስላገባሽ። ልብ በይ። ሳኒየን ኡመሃት ሚን ረዳዓ ኡመሃት ሚን ረዳዓ በጥቢ የሚመጣ እናትነት። ሑሪመት ዓለይኩም ኡመሃትኩም ወበናትኩም ወአኽዋትኩም ወዓማትኩም ወኻላትኩም ወበናቱ ልአኺ ወበናቱ ልኡኽቲ ወኡመሃትኩም ላቲ አርዳዕነኩም ወአኽዋትኩም ሚን ረዳዓ። አሁን እዚህ ጋር ማ የፈለግነው ዋናው ወኡመሃትኩም ላቲ አርዳዕነኩም፣ ያቺ ሴትዮ ምንድን ነች ለኛ? እናታችን ናት፣ ያቺ ያጠባችን። ከዛሳ ወአኽዋትኩም ወአኽዋንኩም ሚን ረዳዓ፣ ያቺ ሴትዮ ያጠባች ሴትዮ ልጆች ከትልቅ እስከ ትንሽ ድረስ ላንቺ እህቶች ናቸው፣ ወንድሞችሽ ናቸው። የሴትዮዋ ልጆች የጠባሻቸው የጠባሻ ሴትዮ ልጆች ከትንሽ እስከ ትልቅ ድረስ ጠቅላላ እህቶችሽ ናቸው። ወንዶች ከሆኑ ደግሞ ወንድሞችሽ ናቸው። ለአንቺ ወንድሞችሳ አጅነብይ ናቸው። አንቺ ብቻ ነሽ የምትዛመጂው። ምን በምን በምን የተነሳ? በመጥባትሽ እሷን በመጥባትሽ አየሽ አይደል? አየህ አይደል አኺ? ጠይብ ሰውየውሳ ሚስቶች አሉት፣ አራት ሚስቶች አሉት። ባልየው አባትሽ ነው። ሰበብ ወለዚ ሊረዳዕ ሊለበን ለወተቱ ምክንያት የሆነው ሰውዬ የሴትየዋ ባል ለአንቺ ምንሽ ነው? አባትሽ ነው። እሺ፣ ሰውየው አራት ሚስቶች አሉት፣ ከእሷ ሌላ ሶስት ሚስቶች አሉት። እሱ የሚወልዳቸው ልጆች እሳ ከሌላ ምንሽ ናቸው? ላንቺ ወንድሞችሽ እህቶችሽ ናቸው። ከሱ የሚወለዱት ከሌላ ሴት ከአንዷ ብቻ አይደለም፣ ከዋናዋ ብቻ አይደለም፣ ከጠባሻት ብቻ ሳይሆን የምትቀጥለው ሁለተኛዋ፣ ሶስተኛዋ፣ አራተኛዋ እነሱ የወለዷቸው ልጆች ከሰውየው የተወለዱ ልጆች እንዳሉ ላንቺ ምንድን ናቸው? ወንድሞችሽና እህቶችሽ ናቸው።
ጫም እያደረቃችሁ ነው። ይህንን ጥያቄ ልብ ብላችሁ አዳምጡ፣ ልብ ብላችሁ አዳምጡ። ጠይብ፣ አሁን እንግዲህ የጥቢ ወንድም ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? የሕሩሙ ምን ረዳዓ ማ የሕሩሙ ምን ነሰብ አሉ። በጥቢ እርም ይሆናል፣ በዝምድና ክልክል የሆነ ነገር በጥቢ ክልክል ይሆናል። ስለዚህ አንቺ አላህ ስብሓነሁ ወተዓላ አብሐለና ሸረዐለና አረዳዓ። ለምንድን ነው ይህን ያበቃው? አላህ ስብሓነሁ ወተዓላ ለሕክመው። ድሮ ሴት ስትሄድ ልጆቹ ይራቡ ነበር። ዛሬ ላይ እንደምታዩት አይደለም። ኒዕማው በሰፋበትና ኒዶ ወተት እየተገዛ የሚጠባበት ጊዜ ሳይሆን ድሮ ሁለት ምክንያት ይኖረዋል። አንደኛ ልጆች ይራቡ ነበረ፣ ይጠቡ ነበር። ሁለተኛ ዝምድናን ያስተሳስሩ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ወንድም አላቸው እንዴ? እናታቸው የወለደችላቸው የላቸው። እህት አላቸው እንዴ? እናታቸው የወለደችላቸው የላቸው። ነቢዩ ዓለይሂ ሰላቱ ወሰላም ወንድም ነበራቸው። ምን ረዳዓ ሐምዛ ማነው? አምጡልኝ እስኪ ጃዕፈር። ከዛሳ አቡ ሰለማ የሐሊመቱ ሳዕድያ ልጅ እህታቸው ነች። ነቢዩ ዓለይሂ ሰላቱ ወሰላም ከእናታቸው ከአሚናት የተወለደ ወንድም የሚሆን እህትም የላቸው፣ ብቸኛ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ጃዕፈር ጋና አቡ ሰለማ ጋ ጠብተዋል። ሐሊመቱ ሳዕድያ ልጅ ጋ ጠብተዋል። ሐሊመቱ ሳዕድያ ልጅ ያገኟት ጊዜ መካ አልፈተህ ላይ እህቴ ብለው ነው እቅፍ አድርገው አንሶላቸውን አንጥፈው የተቀበሏት። እህቴ የጃዕፈር ልጅ ለምን አታገባም ብለው ሲሏቸው የወንድሜ ልጅ ናት ብለው ነው ያሉት። የወንድሜ ልጅ ነች። ጠይብ፣ አሁንም ልብ በሉ። ጥቢ በዝምድና ላይ ክልክል የሚያደርገውን ነገር ይከለክላል፣ የሚያስፈቅደውን ነገር ያስፈቅዳል። አንድ ሴት ከጥቢ ወንድሞቿ ልትደበቅ አይገባም፣ ትገለጣለች። ሴትየዋም ያጠባችው ልጅ ትገለጥለታለች። ሐጅ ይዟት ይሄዳል፣ መንገድ ይዟት ይሄዳል፣ ሰፈር ይዟት ይሄዳል። ልጇ ነው፣ እህቱ ነች። ያችን ልጅ ሰፈር ይዟት ይሄዳል፣ ሐጅ ይዟት ይሄዳል። እህቱ ነች። ሰውየው አባቷ ነው። ሰውየው አባቷ ነው። የአባትየው የዛ የሰውየው ወንድም አጎቷ ነው። ሹፉ፣ የሰውየው ወንድም ልክ እንደ አባቷ ወንድም ነው የምታየው፣ ወይም እንደ አባቱ ወንድም ነው። አጎቱ ነው የሰውየው ወንድም። የጡት አባቱ ወንድም አጎቱ ነው። የጡት አባቱ አባት አያቱ ነው። ልክ እንደ አያቱ ነው የሚቆጥረው። አያችሁ ጥቢ ምን ያክል እንደሚያስተሳስር። በጣም ከባድ ዝምድናን ያስተሳስራል። እህቶች ያለ ባላችሁ ፍቃድ ልጅ ማጥባት የለባችሁም። መጀመሪያ ለማጥባት ሴት ልጅ ባሏን ማስፈቀድ መቻል አለባት። ተማም ጥቢ በሸሪያ ተፈቀደ ነው፣ ሸርጥ አለው። አንደኛ ጥቢው ከሰው መሆን አለበት። ከላም ላይ ቢጠቡ እህትና ወንድም አይሆኑ። ከሰው መሆን አለበት። ከሰው ሴት ልትሆን ሰው ልትሆን ግድ ነው። ከላም አንዲት ላም ላይ ፍየል ላይ ከብት ላይ አብረው ቢጠቡ ላ ወንድምነት የለ። ሳኒየን ቀብለ ልፊጧን መሆን አለበት። ታሕተ ሐውለይን ሐውለይን ካሚለይን አይደለም የሚለው። ሳታስጥል ጡት ሳይጥል በፊት መሆን አለበት። ጡት ከጣለ በኋላ የለም። ጡት ከጣለ በኋላ የለም። ጡት ሳይጥል ከሁለት ዓመት በታች ጥቢው መከናወን አለበት።
ثالثاً علماء وجه خلاف حالاتشو إمام مالك من يلالو عند رضا عراسو بكينو يلالو جمهور العلماء عيشة بزقوتشو حديث لاي تعدد الرضا عمد درقاء اللبت خمسة أمس كزي تقبو متباطة اللبت مكنياتهم تبي أمني مدعو يرابن هود ما تقبنو يلالو من المجاعة يلالو የራቦ ሆድ ጠግቦ መጥባት አለበት አንድ ጊዜ ጠባል ጠግቦ ይተዋል ሁለተኛ ይደግማል ይተዋል ሶስተኛ ይደግማል ይተዋል አራተኛ ደግማ አምስተኛ ይሄ እንግዲህ جمهور العلماء بلا خلاف አምስት ጥቢ መሆን አለበት تمام ገባችሁ አይደል من دلهم هون يعلبت كا ولا تعمت بتاتش تبيو عمس كيزي كسو مهون يعلبت كنسس علي عبرو بيتابو ايهونم عند ثانيا عبرا يتباتشو لج واندموانو يزا عبرا يتباتشو واندموان اهتوچنا واندموچ لسوام اهتوچنا واندموچناچو ثالثا سويو ሚስቶች ቢኖሩት ሁለት ሶስት አራት ሚስቶች ቢኖሩት አንደኛው ላይ ከጠባ አንደኛው ላይ ከጠባች የነዛ ሴቶች ልጆች እንዳሉ አብራ የጠባቻቸው ወንድሞቹ እህቶቹ ናቸው አራተኛ የሰውየው አጎት ሰውየው አባቷ ነው የሰውየው አጎት ወንድ አጎቱ አጎቷ ነው የሰውየው ወንድም አጎቷ ነው ሰውየው አባቷ ነው ልትሸፈነው አይገባም እነሱ ልትሸፈናቸው አይገባም تمام يهنجدك تبينه الرضاعة يحرم الذي يحرم من النسب بس مدلنا لي كل كل يميونه ونقر كل كل يادر قال يميف ميس فقده ونقر يس فقده سلزي تبي يهني مسلا اهن ودلي لو رئيس كمقباتها چنبه فيت አንዳንድ እህቶችና ወንድሞች የሚጠይቁት ጥያቄ አለ በጣም ወሳኝ የሆነ ጥያቄ ነው እዚህ ጋር ማፈር የለም ልብ ብለሽ አዳምጪ እኔም በውስጥ አትጠይቁኝ በአደባባይም እየጠየቃችሁኝ ነው በውስጥ እየጠየቃችሁኝ ነው ይህ ጥያቄ መልስ ማግኘት አለበት ብዬ ስላሰብኩኝ ከዚሁ ጋር ተያይዞ በባልና ሚስት መካከል የሚደረጉ እንቅስቃሴዎች አሉ ለምሳሌ ባል ሚስቱን ሰውነቷ በሙሉ ለሱ የተፈቀደ ነው ይዳብሳል ይስማል ከዛ አልፎ ተርፎ በባልና ሚስት መካከል እንቅስቃሴ በሚደረግ ሰዓት ወደ ጡት ይሄዳል ባል የሚስቱን ጡት ይጠባል የሆነ ጓደኛ ወይም ደግሞ ሆነ ልጅ ጠየቀኝ ምንድን ነው ያለኝ ሚስቴን ጡቷን ጠባሁት ወተትም ወጣው እና ያን ወተት ዋጥኩት እና በተደጋጋሚ ይህንን ነገር አድርጌያለሁ ሚስትህ እኮ እህት ሆናለች ወይም ደግሞ እናት ሆናለች አሉኝ እናት ሆናለች አሉኝ ሚስትህን ከጠባሃት ተባልኩኝ ሰውየው እናቴ ናት አለ خلاص አንድ መታወቅ ያለበት ነገር አለ አንድ ሰው نساؤكم حرث لكم فاتوا حرثكم ان شئتم ወጭ ለኛ እርሻዎቻችሁ እርሻዎቻችሁ ናችሁ እርሻ ምንድነው የምንዘራው የምናዘምርበት የተለያዩ ጥቅሞችን የምናገኝበት ምድር ነው እርሻ ሚስቶችን ያመሳሰላቸው አላህ Subhanahu Wa Ta'ala ከእርሻ ጋር ነው እርሻ طيب ايه سويه ميسون طبات عندنا سويه تلك نو كولت عامت الفوتال تعلق سو نو تلك نو ادميو 40 30 نو كولت عامت بتاچ نو اناتنت يميگنيو يميسون طوت مطباتو انديت اناتنتن ياسگنيلتال ايه ستت بفز اناتنت يله
ሚስት ነች። የሚስትን ጡት መጥባት ይፈቀዳል አይፈቀድም ወደሚለው እንሄዳለን። የሚስትን ጡት መጥባት ይፈቀዳል። እዚህ ላይ እብኑ ዑሰይሚን ተጠይቀዋል፣ እብኑ ባዝ ተጠይቀዋል፣ ወሚን ገይር ምን ዑለማ እሱና ተጠይቀዋል፣ የሱና ዑለማዎች ተጠይቀዋል፣ መልስ ሰጥተውበታል። አንድ ሰው ሚስቱን ሰውነቷን በሙሉ መዳበስ ይችላል። ኒሳኡኩም ሐርሱን ለኩም ፈአቱ ሐርሰኩም አናሽእቱም፣ እርሻዎቻችሁ ናቸው፣ እርሻዎቻችሁን በአግባቡ ተጠቀሙ ሲባል ይህ ሰውዬ እርሻው ነው። ሚስቱን ለምሳሌ እየዳበሰ ስሜታማ ሆኖ የሚስቱን ጡት ቢጠባ ጃአዘለህ ቢላ ኺላፍ ሰውነቷን መደባበስ ይችላል፣ ሞርማፕ ማድረግ ይችላል። በሰውነቷ ላይ ያለውን አካል የተከለከለው ብቻ ሲቀር መሳም ይችላል። አንገቷን መሳም ይችላል። ፀጉሯን መሳም ይችላል። ኩሽኩሽዋን፣ ሁሉን ነገር መሳም ይችላል። ግን የማይፈቀደው ምኑ ላይ ነው? አሁን እህቶች የሚጠይቁት ጥያቄ አለ። ባልየው ያልተፈቀደለትን ታች ላይ አላህ ስብሓነሁ ወተዓላ ባልፈቀደው መልኩ ሴቷም የባሏን አውረት መሳም፣ እሱም የሚስቱን አውረት መሳም፣ እዚህ ላይ ተቸግረናል ይላሉ እህቶች። ወንዶችም የተናገሩኛል። እኔ በቃ በጣም ብዙ ስለበዛ ይህንን ነገር መናገር ስላለብን ነው፣ መነጋገር ስላለብን ነው። መነጋገር ስላለብን ነው። አያችሁ፣ መጀመሪያ የማይፈቀደው ምን ሲሆን ነው? የማይፈቀደው አላህ ስብሓነሁ ወተዓላ ሚስትህን እርሻህ ናት ካለ፣ አናሽእቱም ካለ ያጠቃቀም ስልትን ነው የሚያመለክተው። ሲል አንዳንዶች ምን ይላሉ? የጃሂሎች ተፍሲር ምን ይላሉ? አናሽእቱም ሲባል እኮ በሁሉም ነገር ፈቅዷል፣ ሀታ ቢዱቡርሃ ሐራም መልዑን የተረገመ ነው። ሴት ልጅ በአልተፈቀደለት መንገድ ብዱቡሯ ግንኙነት ያደረገ ሰው የተረገመ ነው። መጥሩዱ ሚን ረሕመቲላህ አይቻልም፣ በጭራሽ ሐራም ነው። ሴት ልጅ በመቀመጫዋ ግንኙነት ማድረግ ሐራም ነው፣ አበደን አይታሰብም በሙስሊሞች ዘንድ። መታየትስ ይቻላል? ይቻላል መታየት። ነገር ግን ያልተፈቀደው የትኛው ጋ ነው? ሴት ልጅ በአፏ ያንን ቀዘር ቆሻሻ ቦታ ላይ የሱን አውረት መንካት፣ ወንድየው ዝቅ ብሎ የእሷን አውረት በአፉ መንካት፣ ሃዛ ሱነቱል አልኩፋር። ከሙስሊሞች ላይ ይቺ ነገር መጥራት አለባት። ወንድሞች እህቶች፣ ኒሳኡኩም ናዓም ሐርሱን ለኩም፣ አላህ ስብሓነሁ ወተዓላ ሐርስ ናቸው እርሻ ናቸው ብሏል ሚስቶቻቸው። ፈአቱ ሐርሰኩም አናሽእቱም፣ እንደፈለጋችሁ በአጠቃቀም ስልት መጠቀም ትችላላችሁ። በአጠቃቀም ስልት ይቺ አያ የወረደችው ሙሃጅሮች ወደ መዲና ሄዱና መዲና ላይ የአንሷር ሴትን አገቡ። በኋላ እነሱ ሙሃጅሮቹ እንደሚያውቁት ግንኙነት ለማድረግ ሲሞክር እንዴ ተው እንጂ አለችው። ጎን ለጎን ተኝተን ነው እንጂ እኮ ይሄ አይቻልም አለችው። ምንድን ነው ሲላት ልጁ አይነ ስውር ሆኖ ይወለዳል አለ። ይቺ ምንድን ነች? የይሁዳዎች ትእዛዝ ነች። የይሁዳዎች ፍልስፍና ናት። አይኑ ስውር ይሆናል፣ የተሸዋረረ ይሆናል አይኑ። ከላይ ሆነ አትገናኘኝም፣ ወይም ከኋላ አትገናኝም፣ አይቻልም ማለት ብጉ ለጎን ተኝተን ብቻ ነው። ከዛ በኋላ ግራ ተጋባ ሰውየው። ኧረ በጭራሽ አላት፣ እሷም በጭራሽ አለች። ከዛ በኋላ ቀጥታ እሙ ሰለማ ጋር መጣችና ለመናገር ለነቢዩ ዓለይሂ ሰላቱ ወሰላም አፈረችና እሙ ሰለማ ለነቢዩ አቀረበች ይህን ጥያቄ። እሙ ሰለማ ለነቢዩ ስታቀርብ አላህ ስብሓነሁ ወተዓላ አወረደ ሁክም ሰጠ አላህ ማለት ነው። ነቢዩን ከዛ በፊት አያውቁም ነበር፣ እንደሚፈቀር ነበር የሚያውቁት። ግን አንሳሮች አናቅም አሉ። ይህና አላቅም አለ ሴትዮዋ። እምቢ አለችው ባሏል፣ ፍጹም አታደርግም አለችው። እዛ በኋላ ኒሳኡኩም ሐርሱን ለኩም ፈአቱ ሐርሰኩም አናሽእቱ ወቀድሙ ሊአንፉሲኩም ወተቁ ላህ ዋዕለሙ አነኩም ሙላቁህ ወበሽር ልሙእሚኒን። እነዛ እርሻ ማለት እንግዲህ
የምናዘምርበት ነው፣ ልጅ የሚዘመርበት ነው፣ ፍቅር የሚዘመርበት ነው፣ ውዴታ የሚያመጣ ቦታ ነው ያ ነገር። ማካነ ዩሪዱ ሐርሰል አኺራተ ነዚድ ለሁ ፊ ሐርሲሂ ነው ያለው እኮ። የአኸራን እርሻ የፈለገ ሰው እንጨምርለታለን። ወመን ካነ ዩሪዱ ሐርሰ ዱንያ ኑእቲሂ ሚንሃ ወማ ለሁ ፊል አኺረቲ ሚን ነሲብ ይላል። ሐርስ እርሻ ነው፣ እርሻ ማዝመሪያ ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? አዱንያ መዝራዕት ልአኸራ ይላሉ። ዱንያ የአኸራ እርሻ ነች፣ የምናዘምርባት ናት። ለአኸራችን ለአኸራችን የምናዘምርባት ነች። ስለዚህ አዝመራው እዛ ውስጥ የሚዘምር አለ። ፍቅር አለ ይዘምራል፣ በሴት ማህፀን ውስጥ ልጅ አለ ይዘምራል። ሻህዋ ይረካል፣ ጥሩ ነገር ነው ያለው። ነገር ግን የስአሉነከ አኒል መሒድ አለ አላህ ስብሓነሁ ወተዓላ ስለ ሀይድ ይጠይቀዋል። ያ መሐመድ አላቸው፣ ቁል ሁወ አዛ በጣም መጥፎ ነው፣ ህመም አለው። በዛን ሰዓት ፈዕተዚሉ ኒሳአ ሴቶችን ራቋቸው አለና አላህ ስብሓነሁ ወተዓላ ትእዛዝ አወረደ። ፈዕተዚሉ ለምን? ነሳራዎችና ይሁዳዎች የተለያየ አመለካከት ነበራቸው ዋህደኞች ላይ። አላህ ስብሓነሁ ወተዓላ ለሴቶች ክብር ሲሰጥ ጥርት አድርጎ ምን አለ? አዛ ነው፣ ያማታል። ህመምተኛ ልጅ በዛን ሰዓት ሰውነቷ እንትንላል፣ በጣም ያማታል፣ ሆርሞኗ ይቀያየራል። በዛን ሰዓት አንተ የራስህን ስሜት ለመርካት እንዳትጠጋል አላህ ስብሓነሁ ወተዓላ። ፈዕተዚሉ ኒሳ ፊል መሒድ በሐይድ ላይ ሆና ሴት ልጅ እንዳትጠጋ ብሎ አላህ ክብሯን አስጠበቀ። ሴት ልጅ ወላ ተቅረቡሁና እንዳትቀርቧቸው፣ ላ ተቅረቡሁና አይ ቢልጅማዕ፣ ቢልጅማዕ ነው መተኛት አብሮ ይቻላል። አይሻ ረዲየላሁ አንሃ ከሽንጤ በታች ታጠቅና ነብዩ ጋር ተኛ ነበር ብላለች። ይዳብሱኛል፣ ይስሙኛል፣ ምንም ችግር የለበትም። ተዕተዚር ትተኛ ባለው ነገር ግን ግንኙነት ብቻ ነው። ሐታ የጥሁርና ሹፍ እስከሚጠራ ድረስ ሐይዱ አልፎ ሴትየዋ ንጹህ እስከምትሆን ድረስ ሰብር አድርግ። ከዛሳ ምን አለ? ፈኢዛ ተጠሃርና ሴትየዋ ከጸዳይ በኋላሳ ፈአቱሁነ ሚን ሐይሱ አመረኩም ላህ ፈቱ ግንኙነት ማድረግ ትችላላችሁ፣ ተፈቀደ። መጀመሪያ ተከልክሏል፣ እስከምትጠራ ጠራች አይደለም? አዎ ተፈቀደልክ። ግን ሲፈቀድልክ ፈቱ ሐርሰኩም አናሽእቱም ብሎ እንደፈለግ ረስ ብሎኛል፣ በታችኛውም በላይኛውም ምናምን የሚል የጃሂሎች አሳስባል። ላ ሚማ አመረኩም ላህ አላህ አዘበት ነው። ፊ ፈርጅሃ ላ ፊ ፈሚሃ ወላ ፊ ዱቡሪሃ በአፏም አይደለም በዱቡሯም አይደለም። አላህ ስብሓነሁ ወተዓላ ያዘዘው ምንድን ነው? ፊ ፈርጅሃ ጠይም። ችግር የለም፣ ጥያቄ ካላችሁ ታቀርባላችሁ፣ እመልሳለሁ ዛሬ። ጠይም፣ አሁን እዚህ ጋር ምንድን ነው? ሴት ልጅ ንጹህ የምትሆነው ሴት ልጅ የምትጸዳው ከሐይድ ስትጠራ ነው። ኢነላህ ዩሂቡ ተዋቢና ወዩሂቡ ልሙተጠሂሪን አተጠሁር ኒሳ ሚን ልሐይድ አው አላህ እኮ ምን አለመሰለች እዚህ ጋር ፈኢዛ ተጠሃርና ማለት ኢዛ ተገሰለት ልመርአ ተጠሃረት ወተረወሸት ሚን አልሐይድ ወኒፋሳ። እዛ መጨረሻ ላይ ምን አለ? ኢነላሃ ዩሂቡ ተዋቢን ሚን አዝኑብ ወዩሂቡ አልሙተጠሂሪን ሚን አልቀዘሪ ወልአውሳኽ። መጸዳዳት አለብሽ። ኢነላሃ ጠይብ ዩሂቡ ጠይብ። ምክንያቱም ያ መጀመሪያ ሐይዱ ቆሻሻ ነው፣ ፍርጅሽ ተበላሽቷል፣ ቆሻሻ ሆኗል፣ ጽዳት የለውም። ለምን? በዛን ሰዓት አንቺ አንደኛ ፍቅርን ከባልሽ ጋር በጥሩ ሁኔታ በንጹህ በቃ ደስ ባለ ሁኔታ ለማሳለፍ ነው። አንድ ምንም አይነት ቆሻሻ እንዳይኖር፣ ምንም አይነት ሽታ እንዳይኖር፣ ምንም አይነት እንዳይኖር መጸዳዳት አለብሽ።
ከዛ በኋላሳ ልጅ ቢረገዝሳ? ልጅሽም ንጹህ መሆን አለበት። አንቺ በጧሃራ መገናኘት አለብሽ ከባልሽ ጋር። ንጹህ ሆነሽ መጠበቅ መቻል አለብሽ። አንቺ ንጹህ ሆነሽ ተጣጥበሽ ተዘጋጃጅተሽ መቅረብ አለብሽ። አይ እስከምትታጠቢ ድረስ አልጠብቅም ካላት እሺ አትበይ። የባል አጎት አጀነብይ ነው እንጂ እንዴት አጀነብይ አይደለም? የባል አጎት አጀነብይ ነው። ከባልሽ ቤተሰቦች ባልሽና አባቱ ልጅ ካለው ልጁ ነው። ከዛ ውጭ ያሉት እንዳለ አጀነብይ ናቸው። እቴ አጀነብይ ናቸው። ተማም ሌላ ምንድን ነው? መጸዳዳት ያስፈልጋል። ይህ ፈርጅ ንጹህ የሆነው ለምነኛው ነው። ሊልፈም ላ ሊዘከር ለብልት ነው። ንጹህ የሆነው ለብልት ነው። አላህ ስብሓነሁ ወተዓላ የሁሉንም ስሜት አገናኝቶታል። የከንፈርና የከንፈር የራሱ የሆነ ስሜት አለው። የመታየት የራሱ ስሜት አለው። የብልት ራሱን የቻለ ስሜት አለው። እያችሁ ራሱን የቻለ ስሜት አለው። ያንኛውን ከዚህኛው ጋር ማጋጨት ምን አሉ ሼክ መሐመድ ረቢዕ አልመድኸሊ ወላሂ አልዓዚም አሉ፣ ይህን ሴቶችን ወደ ፈርጅን ወደ አፍ የሚያስጠጉ ወንዶች፣ ፈርጃቸውን የሚያስጠጉ ለባሎቻቸው ወደ አፋቸው የሚያስጠጉ ሴቶች አላህን ሊፈሩ ይገባቸዋል። አንዳንድ ሰዎች ፈትዋ ይሰጣሉ፣ ችግር የለውም። ለምን በቁርአንና በሐዲስ ላይ አልተጠቀሰም? ካነ ላ ያዕሪፉነ ሰሓባ፣ ሰሓባዎች እንደዚህ አይነት ቆሻሻ ቦታ ላይ አይጠጉም ነበር፣ እንደዚህ አይነት ቦታ ላይ አይጠጉም ነበር። ሙስሊሞች ቀደምት ይህንን ነገር አያውቁም ነበር። ከመቼ ወደዚህ ነው የመጣው? ይሄ አሁን በቅርብ ጊዜ ነው የመጣው። ከፈረንጆች ነው የመጣው፣ ከሙስሊሞች አልመጣም። ሙስሊሞች የሚያውቁት ይህንን ብልትን ለብልት ብቻ እንጂ ቆሻሻ ለቆሻሻ ነው እንጂ ለሌላ ነገር አይደለም። በጭራሽ ምንም አይነት እንትን የላቸውም፣ እንደዚህ አይነት አመለካከት የላቸውም። እሺ ጥያቄ አለኝ። እሺ ያን እንግዲህ ከአንተ ነህ የምታውቀው ወንድማችን። እኔ ሚስቴ ሀገር ነው ያለችው። እዛ በኋላ ደግሞ እችኛዋ የማገባት ሚስት ሌላ ሀገር ነው ያለችው። እኔ ሌላ ሀገር ነኝ ያለሁት። ለማግባት ፈልግ ያለው አንተ ነህ የምታውቀው። እችላለሁ ካልክ፣ አስተዳድራለሁ ካልክ፣ የሁለት ሴት ማስተዳደር አቅሙ አለኝ ካልክ ፈትዋ መጠየቅ ያስፈልገው። ወሳኙ አንተ ነህ። ኒሳ አላህ ስብሐነሁ ወተዓላ መስና ወሱላተ ወሩባዕ ብሎ አዟል። አንድ ሁለት ሶስት አራት ድረስ አግቡ ብሎ ፈቅዷል። አላህ የፈቀደውን በቁርአን አይቻልም ልትባል አይገባም። አንተ አቅሙ ካለክ ችሎታው ካለክ ማግባት ትችላለክ። ካልቻልክሳ አንዷ ላይ ተቆጠብ። አላህም ያለው ይሄን ነው። አላህም ያለው ይሄን ነው። አንድኛዋ ላይ ተቆጥበት መቀጠል አለብክ። ያክስቶች ባሎች እንዴ ድብን ናቸው። ያክስቶችሽ ባሎች ላንቺ ምንድን ናቸው? ያክስቶችሽ ባሎች ባልሽ የእህትሽ ባል ምንሽ ለ አጅነብይ ነው ላንቺ። ያክስትሽ ባል አንቺን ማግባት አይችልም አክስትሽን ይዞ። የእህትሽ ባል አንቺን ማግባት አይችልም አንቺን ይዞ። ስለዚህ ከአንቺን ፈቶ እህትሽን ማግባት ይችላል። አንቺ ከሞትሽ እህትሽን ማግባት ይችላል። አክስትሽን አንቺን ፈቶ ማግባት ይችላል። ምንም ችግር የለውም። ግን እናትሽን አይችልም። የአክስቶች አጅነብይ ናቸው። ድብን እኔ ይህን እንኳን እንዴት መለየት ያቅታቸዋል? እህቶች ለእናንተ አጅነብይ የሚሆኑ ወንዶች ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አይሻ ረዲየላሁ አንሃ የሆነ ጥቢ ወንድሟ መጣና ተሸፈነች። ስትሸፈን ነቢዩ ዓለይሂ ሰላቱ ወሰላም ምን አሏት? ለምንድን ነው የምትሸፈኙ አሏት።
شوف حجاب واجب مهونون ازيقا راسو هي دليل له حجاب واجب مهونون عائشة رضي الله عنها يتبي يدي وندم ومتان نا تشفنتشو نبي عليه الصلاة والسلام عبرام ندتباتشو سلم ياقو نمن دي نمت الشفن يكوسو وندم شكونو يتبي وندم شكونو والله الرضاعة ما يعني يحرم من الرضاعة ما يحرم من النسب بقى خلاص كو سلانشكو تدار تشال وندم شكونو لمن تشفنيو علاش تشفنيو علوات الناقه اللي طوات النبي عليه الصلاه والسلام ابراو يطباتون اني ابرا يطباتون اغوت اغوتو خلاص جن يا اكست بال يهت بال ازي لاي منم تشم مبت يلاچو كبالش بيتسوج بالشنا አባቱ ልጅ ካለው ልጁ አለቀ ከዛ ውጭ ያክስቶችሽ ባሎች የህቶችሽ ባሎች ላንቻጅ ነብይ ናቸው የልጅሽ ባል ልጅሽን ካገባ በኋላ ላንቻጅ ነብይ ይሆን የልጅሽ ባል ወንድምሽ የህቶችሽ ልጆች የወንድሞችሽ ልጆች ያጎቶችሽ ልጆች ያክስቶችሽ ልጆች ወንዶቹ ላንቻጅ ነብይ ናቸው ያክስቶችሽ ልጆች ተዩ አክስትሽን ባል አክስትሽን ባል ማሩቅ ነው ተዩ ያክስቶችሽ ወንዶቹ ልጆች ያጎትሽ ወንዶቹ ልጆች ያባትሽ እህት ወንዶቹ ልጆች እነዚህ ሁሉ አጠቅላላች ነብይ ናቸው አንቺ መሸፈን አለብሽ መገለጥ የለብሽ እሺ አንድ ጊዜ ምናልባት እኮ አንድ ጊዜ አትጻፉ እሺ ትዳር ፈራለሁኝ ምን ይመክሩኛል ያአላህ ትዳር ለምን ይፈራል تداركو نعمة الدنيا قول نبي عليه الصلاة والسلام أحب إلي في الدنيا منالو النساء يتبي واندمي رجوش آراتي واندموشي يموشي رجوش ناتوكو يواندموشي رجوش ناتو النسو خلاص وإن على وإن نزل كونو وقا خلاص ጠቅላላ በቃ እናንተ ዘመን የሱ ልጆች ላንጅማ እንዴት አጅ ነው ይሆናሉ እንዴት ወንድሞች የወንድሞች ልጆች ናቸው ማለት እሺ አሁን ብዙ ጊዜ ትዳር እንፈራለን የሚሉ እህቶች አሉ ትዳር ለምን ትፈራላችሁ ትዳር እኮ አላህ ሱብሃነሁ ወተዓላ በቁርአን አብቅቷል ነብዩ አለይሂ ሰላሁ ሰላም በሱናቸው አብቅተዋል ነብዩ አለይሂ ሰላሁ ሰላም ተጋቡ ብለዋል يا معشر الشباب يا معشر الشباب ان انت وطاطوچوي الودود اغبو امتودواتن يمتولدون امتودواتن يمتولدون اغبو اغبو ابن عثيمين او ابن باز رحمه الله تعالى رحمه واسعه غابچان يميشش سونا ماغبات يچاله غابچان يميشش سو ود هيدو ود حاكم بيت يمرمر يلال يمرمر شجر አለበት يمرمر ثانيا عند عند هذوچ دمو غابچان امبي يمتو ميلاچو ويم دمو اشي تلونا متافرسو አላچو ويم دغمو اشي بلاچو چرساچو اندغنا يمتافرسو ወይም ደግሞ ባሉ መጥቶ እናንተን ሳያችሁ የሚፈርስባችሁ ህቶች አላችሁ ይሄ ችግር አለ ወይ አይነጥላለብሽ ወይ የሆነ ሲህር ነገር አለ ማለት ገገባሽ በኋላ የምታፈርሽ ከሆነ ፈርተሽ በፍርሃት በጭንቀት ሸይጣን አጨናንቆሽ የሆነ ነገር የምታፈርሽ ከሆነ ችግር አለ መታለጅ አለብሽ ሰይጣናዊ ነገር አለ ማለት ወይም ደግሞ የሰው አይን አለ ማለት ነው الذي النبي عليه الصلاه والسلام عقبنا تكابوا من جاء منكم من ترضون دينه وخلقه فزوجه
لا سأل النبي صلى الله عليه وسلم مالا ولا نسب جاها أمن من نغري تيقوت نغري دين وأخلاق وطرقون أقوت زي لا شبال إذا استطاع منكم الباعة فليتزوج بلوان يقابل شان تطعم ولا سو يقبى ما قبات هاللبت ما قبات كوت لك نعمان عندنا عين كزموت يقوت طبال قلب كزموت يعرفان መረጋጋት ይኖራል ከዛ በኋላ በስሜት መርካት አለ አይምሮ ይታደሳል ልጅ ወለዳል ብዙ ጥቅም አለው ጋብቻ ብዙ ጥቅም አለው አላህ ላሳመረለት ቤት ውስጥ ፍቅር ካለ ጥሩ ሚስት ካለች ጥሩ ባል ከሆነ መተሳሰብ መረዳዳት ካለበት ይሄ افضل نعمه ነው نبي عليه الصلاه والسلام احب الي في الدنيا النساء والطيب لالو شتو الناس يتنوا والدنيا لاي ني مودو حياه الزواج بالدنيا لاي بتشا يميقرا ايدلم باخر عمان حر العينو تشالو مرط مرط سيتو يتبقالو مرط مرط بالو يتبقالو غدا سلازي تدارن ازي دنيا لاي ما طاطام الله لا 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 بجلسو الله لا سامرلسو يهي تلك فرصانو ግን ስታገቡ ተዋወቁ ስታገቡ ተረዳዱ ከገባችሁ በኋላ ማግን ጨርቅና ተወዱ አላህ የሰጠሽን ይመርም ያስጠላም አምነሽበት ከገባሽበት በኋላ ያንን ሰውዬ ወደሽ በስነ ስርዓት መቀበል መቻል አለብሽ መጣጣም መቻል አለባችሁ ይሄ ነው ሌላው አሁንም ትዳርን በተመለከተ ትዳርን በተመለከተ እህቶች የሩቅ ትዳርን ይመሰርታሉ የሩቅን ትዳር ሲመሰርቱ ግን አሳሱ ላይ አይጠነቀቁም የሰውየው ማንነት ማወቅ ከሰውየው ጋር ያለውን ውሳኔ يعني شرط ما بجتني مثل ዝም ብለው ግብት ብለው ካገቡ በኋላ ትዳሩ በ15 ቀን የሚያፈርሱ አሉ በሳምንት የሚያፈርሱ ወጦች አሉ ትክክለ አይደለም መጀመሪያ ከመግባት በፊት አሳሱ ላይ አስተካክል ሰው ይሆን ወቂው እመኝበት ከገባሽበት በኋላ ማፈግፈግ የሚባል ነገር ከውስጥሽ ማስወጣት መቻል አለብሽ ንዳም አይስፈልግም ሙእሚን ከገባበት በኋላ አንድ ነገር አይነድም الحمد لله بلونه مقبل ياللبت الله يسطون صدق مقبل ياللبت بطرو سميت بطرو منفس تشكلاچو تغبونا اهون مغبيا قدادا تاطالاچو موچا اندت نادرك اندزي نادرك تطيقالاچو لا هي تغبي ادلم هي تغبي ادلم تتنقو سلازي ጋብቻችሁን ከማን ጋር እንደምትመሰርቱ እንዴት እንደምትመሰርቱ ወደፊትሳ እንዴት መምራት እንዳለባችሁ መጀመሪያ ላይ አሳሱ ላይ ተነጋገሩ ሌላው ደግሞ ቃል የሚባል ነገር አለ ቃል ገብቼለት ቃል ገብቶልኝ ምናምን እንደዚህ አይነት ነገር አጅነብይ ወንድና ሴት በመጀመሪያ ቃል የሚባል ነገር የላችሁ ለወንድ ልጅ ቃል አትግቢ ቃል የሚባል ነገር የለሽም አንቺ ምናልባት ትጠየቂያለሽ ልታገቢ ትችያለሽ ወይ አዎ خلاص كهونا نقبلن علق كذا بوالا قران مالي منامن بنتن قال جيبي بزا جيبي بزي جيبي ايه اندزي اين قال يله انكون قالنا نكاح يفرسا تمام قال اميتبال نغير اتق قالن كالله كانوا مارق يالباچ إذا جاء الرجل تحب خلقه ودينه تقبلت عند غن متوب يون عند غن طرو نو بولنا تقبلت ماشي مسو لي بهلو نغير متوب يون يونا طرو غن ينورو سلازي የትዳር ጉዳይ ሰሞኑን ትንሽ ቀዝቀዝ ብሏል ወደ አቂዳ ጥያቄ ገብታችኋል ወደ ተውሂድ ጥያቄ ገብታችኋል በጣም ደስ የሚል ነገር ነው
እሺ የወንዶችን ነገር ሆዲፍ ጀው ወንዶች እንደዚህ ያደረጉን ወንዶች እንደዚህ ያደረጉን ወንዶች እንደዚህ ያደረጉን ትላላችሁ። የእናንተን ሰማን ያውጋው። እሺ ስለ ወንዶች ብቻ የምናወራ ከሆነ እኮ ዋጋ የለው። ችግሩ ያለው ሴቶችም ላይ ችግር አለ፣ ወንዶችም ላይ ችግር አለ። ችግር ያለባቸው ሴቶች አሉ፣ ችግር ያለባቸው ወንዶች አሉ። ሚስቶቻቸውን አያያዝ የማያውቁ ወንዶች አሉ፣ ባሎቻቸውን አያያዝ የማያውቁ ሴቶች አሉ። አያችሁ፣ ሁሉ ሰው በአንድ መጨፍጨፍ የለበትም። ስለዚህ ምንድን ነው መወሻሸት ማቆም። አንቺ የባልሽን ስሜት ገለሽ የራስሽን ስሜት ብቻ ለማስደሰት ራስሽ ብቻ ለመደሰት አትፈልጊ። ባልየውም እንደዛው። የማትስማሙ ከሆነ ደግሞ መላ መፈለግ፣ ሩቃ ማድረግ ይቻላል። ለምሳሌ አይነ ጥላ ያለባችሁ ሴቶች ትኖራላችሁ። ትዳርን የምትሸሹ በጣም የምትፈሩ ወንዶችን በጣም የምትፈሩ በተለይ አግብታችሁ አንድ ሁለተኛ ነገር ደግሞ ከአይነ ጥላ ጋር የተያዘ ብቻ ሳይሆን በቲዎሪ ሴቶች የሚያስፈራሯችሁ ያገቡ ሴቶች ወይ በጣም እኮ አደጋ ነው፣ እንደዚህ ነው እንደዚህ ነው፣ ልጃገረድ ሆነሽ እንደዚህ ስትሆኝ። ውሸት ነው፣ ውሸት። ምንም ነገር የለም። አትስሟቸው። ልጃገረድ ታገቢ ስቃይ ነው ምናምን እንደዚህ ነው ሞት ነው የሞት። እናትሽም አልሞተችም፣ አያትሽም አልሞተችም፣ ሐዋም አልሞተችም። ኢላ የውመል ቂያማ በወንድ ልጅ የምትሞት ሴት የለችም። እስካሁን ድረስ አልሞተም። ሴት ልጅ እስካሁን ድረስ በወንድ ግንኙነት የሞተች የለችም። አንዱ በሽታችሁ ይሄ ነው። ሌላው ደግሞ በጣም አይነ ጥላ እንደዚህ አይነት ነገር ሸይጣን የሚቆጣጠራችሁ ሴቶች ትኖራላችሁ። ሴቶች ብቻ ሳትሆን ወንዶችም አለ። አዎ። ስለዚህ ራቅ አድርጋችሁ አስቡ። መጀመሪያ ትዳርን ዱንያንም ብቻ ሳይሆን አኸራንም እንገበይበታለን ብላችሁ አስቡ። ዱንያንም ብቻ ሳይሆን አኸራን እንገበይበታለን፣ ለአኸራችን እንሰራበታለን። እኔ በባሌ ጀነት መግባት እፈልጋለሁ። ነቢዩ ዓለይሂ ሰላቱ ወሰላም የሆነ ቦታ ላይ ግመሎች ጋር ምናምን ገቡና ፈረስ ጋር ምናምን ፈረሱ ስጁድ ሲያደርግ ያ ረሱላላህ ይሄ ሃይዋን እኮ ስጁድ ወረደለሁት እኔም ልውረድ አለና ሲል እኔ ሰው ለሰው ስጁድ ቢወርድ ኖሮ ለአምርቱ አንኒሳ አንተ ስጁደ ሊዘውጅ ሃሉ ሊዕዘሚ ሐቅ ዘውጅ ሃሉ ነቢዩ ዓለይሂ ሰላቱ ወሰላም ለባሉ ሐቅ ብዛቱ ከባድነቱ ሴት ልጅ ስጁድ ውረጅ ባልኳት ነበረ ይላሉ። ለሴት ልጅ ለባሏ ዝቅ ማለት ነውር አይደለም። ሴት ልጅ ለባሏ ዝቅ ማለት ነውር አይደለም። አንድ ሰው ሚስቱን ዝቅ ማለት ነውር አይደለም። ለሚስቱ ዝቅ ማለት ነውር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሚስቶቻቸውን ዝቅ ይሉ ነበር፣ ለሚስቶቻቸው ይተናነሱ ነበር፣ ስራ ያግዟቸው ነበር። ብቻ ጥሩ ሀያት ነበራቸው። እንደ ነቢዩ ዓለይሂ ሰላቱ ወሰላም እና እንደ ሰሓቦች ነው የምንፈልገው ስትሉ ደግሞ እናንተ ማን ናችሁ? እናንተ ሰሓቦች ናችሁ? እናንተ የሰሓብያ ሴቶች ናችሁ? መጀመሪያ እናንተም የዛኑ የሰሓብያ ሴቶችን አኽላቅ ስትይዙ አላህ ስብሓነሁ ወተዓላ የወንዶችንም አኽላቅ ወደ ሰሓብያ አኽላቅ ይቀይራቸዋል። ነገር ግን ያ ሴቶችን አኽላቅ ባልያዛችሁበት ሁኔታ ታዲያ ወንዶችን እናንተን የሰሓብያ አኽላቆች ይዘው የሚጠጓችሁ አንዱ ይሄ ነው። ሁለተኛ በአረብ ሀገር ያሉ ሴቶች ያለባቸው ችግር አለ። በገንዘብ ትተማመናላችሁ። ገንዘብ ትዳር አይሆንም። እኔ ግልጹን ልንገራችሁ። በገንዘባችሁ ትተማመናላችሁ። በገንዘባችሁ ለማታለል ትሞክራላችሁ። በገንዘባችሁ የበላይነትን ለመቀዳጀት ትፈልጋላችሁ ወንዶች ላይ። እኔ ልንገራችሁ፣ ትዳር በገንዘብ አይገነባም። ትዳር ሊገነባ የሚችለው በፍቅር፣ በመግባባት፣ በመዋዋል፣ በመረዳዳት ሊሆን ይችላል። ነገር ግን እናንተ በገንዘባችሁ ተማምናችሁ ብር አለኝ ቤቴን ፈልጎ ይመጣል ብሬን ፈልጎ ይመጣል ብላችሁ የምትሉ ከሆነ ትክክል አይደለም። ባልሽን ባለሽ አቅም እርጅም መርዳት ትችያለሽ። ኑሮ አንቺን ለማስተዳደር ትንሽ ስለሚለው ብዙ ነገር ስላየሽ የእሱ ኢኮኖሚ አንቺን ሊያስተዳድርሽ ይችላል። ነገር ግን አንቺ ባልሽን እረርተሽ
ከባልሽ ጋር ተዋውጠሽ ጉን ረርተሹ አይዞ ከጎን ነው የምትዩ ከሆነ በንጹህ ልብሽ ባልሽ እሺ ባል ተፈልጉ ይመጣሉ። ሴት ልጅ እንግዲህ ለአራት ነገር ማግባት ይፈቀዳል። ይሄ ግልጽ ግልጽ ነው። እኔ ውሸቷን መደባብ ነገር የለም። ለአራት ነገር ከዛ ውስጥ ምንድነው ሊማሊሃ እሺ ያሰቢሃ ወልጀማሊሃ ወሊማሊሃ ወሊዲኒሃ እሺ እኔ ገንዘብን ከመረጥኩኝ ሴትዮዋ ገንዘብ ነው የመረጠው ብላ መጥላት ለምን? ገንዘብ ያላቸውን ሴቶች ሰሓቦች አግብተዋል ለገንዘባቸው ሲሉ። ነቢዩም ዓለይሂ ሰላቱ ወሰላም ሀብታሟን የቁረሾችን ሀብታም ነው ያገቡት። የመጀመሪያዋ በገንዘቧ ተዳድረዋል፣ ግን አላጣላቸው። ገንዘቧን አስረክባቸዋለች ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩም ዓለይሂ ሰላቱ ወሰላም በእሷ ገንዘብ ብዙ ታሪክን ሰርተዋል። ነገር ግን ገንዘቧ ስትሰጥ አንድ ሴት ዝም ብላ አይደለም የምትሰጠው። እኔ ለምሳሌ ሚስቴ ብሬን ስትሰጠኝ ብሯን ስትሰጠኝ ሸርጥ ማድረግ ያስፈልጋል። አንደኛ የእሷ ገንዘብ መሆኑን በወረቀት ላይ መስፈር አለበት። ቤት ብገዛበት ወይ ግማሹ የእሷ ገንዘብ ነው ተብሎ መታወቅ አለበት። ቱም ሞታላ እኔ ከሞትኩኝ ልጆቼ ይዋረሳሉ፣ ቤተሰቦቼ ይዋረሳሉ። ገንዘብ መወረስ ስለሌለበት በስነ ስርዓት ማስቀመጥ ያስፈልጋል። ወረቀት ጽፎ ማስቀመጥ ያስፈልጋል። طيب እናንተ የምትሰጡት ለባሎቻችሁ ገንዘብ የምትሰጡበት ጠሪቃ አለ? ያለምንም ምስክር ሳውዲ አረቢያ ትጋባላችሁ፣ በፍቅር ነው ያላችሁት። ዱባይ ላይ ትጋባላችሁ፣ በፍቅር ነው ያላችሁት። ብርሽን እየሰራሽ ቤተሰቦች ሻያቁ ማናያቅ ማናያቅ እየሰራሽ በወር በወር ኢጃዛ ስትወርጂ አንዷን ሽሪያል ሁለቷን ሽሪያል አምስት ሽሪያል ታስረክቢዋለሽ። ምስክር የለም፣ ቤተሰቦች ሻያቁ ምንም አይነት ውለታ የለም፣ በጋብቻችሁ ላይ ምንም አይነት ውለታ የለም። እዚህ ነው እና ጥፋተኛው ማለት ራስሽ ነሽ። ማንም ምስክር በሌለበት ሳውዲ አረቢያ ገብተሽ በወር በወር ለሱ እያስረከብሽ ሁለት አመት ሶስት አመት ብሩ የት እንዳለ አታውቂም። ትጠይቀዋለሽ ወይ? ዝም በይ ይልሻል። ዝም ትያለሽ። ሶስት አመት አራት አመት አምስት አመት ፈክተሽ ብሩ ካስረከብሽ በኋላ ጠብ ይመጣል። ብሩ ሳት ይዋለሽ አላቅልሽም። ዞር በይ ይልሻል። ፈታሽ አለቀ። አትጠይቂም። ተበላው ትያለሽ። ስህተቱ ያንቺ ነው። ስህተቱ ያንቺ ነው። የባል አይደለም ስህተቱ። ብርሽን ሜዳ ላይ አታስቀምጪውም። ለምሳሌ ብርሽን ከባንክ ቤት አውጥተሽ ሻርዕ ላይ ታስቀምጪዋለሽ? በፌስታል አታስቀምጪው። የግዴታ ማስቀመጥ አለብሽ። ስለዚህ ምንድነው ማድረግ ያለብሽ? በስነ ስርዓት ቤተሰብ በሚያውቀው የሱም ያንቺም ቤተሰቦች በሚያውቁት መንገድ አጥፍታችሁ የተርቹ ገንዘብ የጋራ ገንዘባችን ነው። ስንት አለ? 200 ሺ፣ 400 ሺ፣ 500 ሺ፣ 600 ሺ አለ። የጋራ ንብረት ነው። አብረን ከኖርን አብረን ነው። አብረን ካልኖርንሳ መለያ ከመጣ ግማሹ የራሴ ነው። አለቀ። ሐቅ ነዋ። የሷ ገንዘብ እሷ ያስጠይቀዋል። የሰው ገንዘብ ነው። ማንም ሰው ሴትን ገንዘብ ዝም ብሎ በልቶ የሚሄድ ሰው ካለ ነገ ቂያማ ተጠያቂ መሆን አለበት። አዎ ሴት ልጅ ገንዘብ በፍላጎቷ ከሰጠች ብላ አጥፋ። ነገር ግን ራሳችሁ አጥፍታችሁ በራሳችሁ ጥፋት ወንዶችን ታማራላችሁ። ይሄ ተገቢ አይደለም። ይሄ ተገቢ አይደለም። ደግሞ ጥያቄያችሁ አልቋል። ይመስለኛል። እሺ አላኩል ሐል እህቶቼ ወንድሞቼ፣
ከመጀመሪያው የጥቢ ጉዳይ አጀነብይነትን ያስወግዳል። ከተጣባሽ አጀነብይነት የለም። እንደ ቤተሰብ ይቆጠራሉ፣ እንደ ወንድም ይቆጠራሉ። ሁሉም ቤተሰብ ይሆናል ማለት ነው። በጥቢ የተገናኘሽ እንዳለ ጥቢ ልጆቻችሁን ዝም ብላችሁ ለማንም አታጥቡ። አውቃችሁ ዝምድና በመካከላችሁ እንደሚፈጠር አሳውቃችሁ ባላችሁን አስፈቅዳችሁ አጥቡ። ይህን ነው ማስጠነቅቃችሁ። ዝም ብላችሁ ባገኛችሁበት አታጥቡ። በስነ ስርዓት ዝምድናን እንትን ለማለት ቤተሰብነትን ለማስገኘት ፈልጋችሁ በስነ ስርዓት ሳኒየን ሰዎች አጅነብይ የሚሆኑት የማይሆኑት አባት፣ ባል በስ ከዛ ውጭ ያለ እንዳለ አጅነብይ ነው። ሴት ልጅ አጅነብይ መሸፈን ዋጅብ ነው። ለዚህ መረጃችን ቁርአንና ከሐዲስ ሶሒህ ከሆኑ ሐዲሶች ከቁርአን መረጃ አለ። ነቢዩ ዓለይሂ ሰላቱ ወሰላም ሚስታቸውን ተገለጭ ብለው የገለጧት ለምንድን ነው? ባትሸፈን መሸፈን በዛን ሰዓት ባይኖር ኖሮ ነቢዩ ዓለይሂ ሰላቱ ወሰላም የጥቢ ወንድሟ ሲመጣ ይሄ እኮ የጥቢ ወንድምሽ ነው፣ የጥቢ ወንድምሽ አጎት ነው፣ ለምንድን ነው የምትሸፈኙ ብሎ የከለከሏት ለምንድን ነው? ነው ለነቢዩ ኻስ ለነቢዩ ሚስቶች ብቻ ኻስ መሸፈን ነው የተፈቀደው? ያ አዩ ነቢዩ ናቲከ ወኒሳኢል ሙእሚኒን፣ አንቺ አለሽበት እዚህ ውስጥ፣ አንቺ አማይ ሴት አለሽበት። በሂጃብ ላይ ተሳሁል የምትሆኑ እህቶች ተጠንቀቁ። ሂጃብ ዋጅብ ነው፣ ያኒ ቢላ ኽላፍ። ኽላፍ የሚባል ነገር የለም፣ ጅምሁር አለበት። እከሌ እንደዚህ ያለ፣ እከሌ እንደዚህ ያለ፣ እከሌ ያ የራሳቸውን አቋም ነው ያንጸባረቁት። ስለ ሰዎች አቋም አይደለም የምንነጋገረው እኛ፣ ስለ ቁርአንና ስለ ሐዲስ ብቻ ነው። ማናለ ማናለ ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂን፣ ለባሎቻቸው ለባሉ አባት ካልሆነ በስተቀር ለአባቷ ለወንድሟ ካልሆነ በስተቀር ሴት ልጅ አውራ ናት ይላሉ። ሴት ልጅ አውራ ናት ይላሉ። ኢዛ ኸረጀት ልመርአቱ እስተሽረፈ ዓለይሃ ሸይጣን፣ ከቤቷ ስትወጣ ሴት ልጅ ሸይጣን ይቆጣጠራታል። ምን ያሉት ኢማሙ ማሊክ፣ አኒሳ አውረቱን ወለው ካነ ዚፍረሃ፣ ጥፍሯ እንኳን ቢሆን አውራ ነው። ውርስ ላይ ደግሞ አልመጣንም። እሺ፣ በጥቢ የሚገናኙ ቤተሰብ የሚለውን ነገር አስታውሳችሁ፣ አይወርሱም፣ ውርስ የላቸው። አባትነት እናትነታቸው ወይም ደግሞ የሰውየው አባትነት በውርስ ደረጃ ልጆችን በማሳደግ ደረጃ ያኒ ሰርፍ ማለት ነው። ለነሱ መሰረፍ አይመለከተው፣ ለነሱ መሰረፍ አይመለከተው፣ እነሱ መብላት አይመለከተው። እንደገና እሷ አትዋረስም፣ ከነዛ ከጥቢ ወንድሞቿ ጋር አትዋረስም፣ ውርስ አይመለከታትም። ሰውየው እንደገና ደግሞ እሷን እሱን የማሳደግ ግዴታ የለበትም። እንደዚህ መሰለኝ። አላኩል ሐል እንግዲህ ይሄ ርዕስ በደንብ አድርገን ልብ ያልነው ይመስለኛል። ካሁን በኋላ መጠየቅ የለብንም። በባልና ሚስት መካከል የሚደረጉ ዱንያዊ ፍቅራዊ ጨዋታዎች መሆን
ሸሪያውን በጠበቀ መሰረት መሆን አለበት። ሸሪያ ማጻረር የለብንም። ከዛ ውጭ ትዳር ቆንጆ ነው። ትዳርን መስርቱ። በተለይ በአሁኑ ሰዓት ዋጅብ ነው። መጋባት አለባችሁ። ማግባት እህቶቼ አግቡ፣ ዋጅብ ነው። በአሁኑ ሰዓት በጣም ፊትና የበዛበት ዘመን ነው። በጣም ሀቂቃ በአሁኑ ሰዓት አደጋ ላይ ነው ያለ ነው። ከዚህ ፊትና መውጣት የምንችለው በጋብቻ ብቻ ነው። ከዚህ ፊትና ከሻህዋ ፊትና ዛሬ ሞባይሉ ፊትና ነው፣ ሻሪዑ ፊትና ነው፣ ኢሞ ፊትና ነው፣ ዋትሳፑ ፊትና ነው። በዚህን ሰዓት መደበቅ የምትችሉት እናንተ መዳን የምትችሉት በጋብቻ እና በጋብቻ ብቻ ነው። ወንድሞችም ሌላ ምንም አማራጭ የላቸው። ድሮ ስልክ የለም፣ ሰዎች ጋር እንገናኝም፣ ሰዎችን አናይም፣ ምንም ነገር የምናየው ነገር የለም ነበር። ዛሬ ላይ ሁሉም ነገር ስልክ እጃችን ላይ ነው ያለው። የሩቁና ቦታ በጣም ትልቅ አደጋ ላይ ነው ያለ ነው። በዚህን ሰዓት ከትዳር ማፈቅ አደጋ ላይ መጣል ነው፣ ራስን አደጋ ላይ መጣል። ራሳችሁን አደጋ ላይ መጣል የለባችሁ። ባል አለ፣ ሚስት የለም። እኔ ደግሞ ሚስት የለም ነው የምለው። እናንተ የለም ትላላችሁ። ባል አለ፣ ሚስት የለም። እናንተ ከሆናችሁ ባል አይጠፋም። ግን እናንተ ተዘጋጅታችኋል ለባልነት ማነው ለሚስትነት። እናንተ መዘጋጀት እኮ ነው ያለባችሁ። ባል የለም። ለምሳሌ እኮ ዛሬ አንድ ፈትዋ ላይ የተጠየቁት ጥያቄ ምንድን ነው? እህቴ ለአንዳንድ ሰዎች ባል ፈልጉልኝ፣ ባል ዳሩ ብዬ መጠየቅ ሽርክ ይሆናሉ ብላ ጠየቀች። ምን ሽርክ አደረገው? ለምሳሌ አንቺ ጥሩ ሴት ነሽ፣ ሙሚና ነሽ፣ ጎበዝ ነሽ፣ ባትፈልግ ያለሽ ጓደኞችሽን እኔ ባልፈልጋለሁ፣ አኽላቅ ያለው ዲን ያለው ጥሩ ባልፈልጋለሁ ፈልጉልኝ፣ ምን ችግር አለው? አንቺ ማትፈልግ ወንድምሽ ይኖራል። አንቺ ደግሞ ለአንዲት እህትሽ ፈልገሽ ያንን ሰው እያገናኝተሻት ብታዳድሪያቸው ምን ያክል አጅር ታገኛለሽ? ወንድምሽን ካመንሽበት ወይም የአንቺን ቅርብ የሆነ ሰው ካመንሽበት፣ ሙእሚና የሆነች ተቅያ የሆነች ሙሐጀባ የሆነች ጥሩ የሆነች ሴት ብታገናኛቸው ምን ችግር አለ? ይሄ ሰደቃ አይደለም? ላ ዩእሚኑ አሐዱኩም ሐታ ዩሑቡ ሊአኺሂ ማ ዩሑቡ ሊነፍሲሂ። ለወንድሙ ለእህቱ ለራሱ የሚወደውን ነገር እስካልወደደ ድረስ አላመነም። እናንተ ባሌ ሌላ ከሚያገባ ጀናዛ ወደ መቃብር ሲሄድ ባየው ይሻለኛል ብላችሁ የምታምኑ ሰዎች ናቸው። ለወንድሞቻችሁም ትመቀኛላችሁ ይመስለኛል። ሴቶች አንዳንድ ጊዜ ለወንድሞቻችሁ ራሱ ትመቀኛላችሁ፣ ወንድሞቻችሁ እንዳያገቡ ትፈልጋላችሁ ይመስለኛል። የቅናታችሁ መጥፎነት ወላሂ ወንዶች እኔ ብዙ ጊዜ ይጠይቁኛል። ባል ነው የጠፋው የምትሉ ሚስት ነው የጠፋው እያሉ ነው ወንድሞች። ወላሂ ስንት ወንድሞች አሉ፣ ስንት ተቀዮች አሉ፣ ስንት አላህን የሚፈነ ልጅ አሁን ይጠይቅኛል። ቤተሰቦቼ ክርስቲያን ናቸው አለ እና በአካባቢ ቤተሰቦቹ ክርስቲያን የሆነ ሰለምቴ ሰው አይሰጡም አለ። ሰለምቴ ስለሆነ አንሰጥም ብለው እምቢ አሉ። ሌላው ደግሞ ምንድን ነው የተጠየቁት? በአካባቢያችን ምንድን ነው የሚባለው? ምንድን ነው ባሪያ ነው ምናምን የሚባል ምናምን አለ። እነዛ ባሪያ ናቸው ወገሻን ምናምን ብለው ከለከሉኝ። እንደዚህ አይነት ባህል ውስጥ ያለን አለን። እስካሁን ድረስ ይህንን የጃሂልያ ባህል ከውስጣችን ያላወጣን እህቶችና ወንድሞች ነው ያለን። እስልምናችን በፕሮፋይል እስልምናችን በሂጃብ ፕሮፋይል ፕሮፋይል ብቻ ነው የኛ እስልምና እንጂ የተለያዩ ወንድሞች የተለያዩ ጥያቄዎችን ያቀርቡልኛል። ሐቂቃ
ስለዚህ ጥሩ እህቶች ካላችሁ ሐቂቀተን ባሎች ይኖራሉ፣ ጥሩ ወንድሞች አሉ፣ ጥሩ እህቶችም አሉ። ነገር ግን ፈላጊና ተፈላጊ ማገናኘት ወሳኝ። በጣም ብዙ እህቶች ባሎቻቸውን ለመዳር ዝግጁ የሆኑ እህቶች አሉ። ባሌን ከኔ ጋር ብላ ብትጠይቅ አንዲት ሴት ምን ብላ መለሰቻት? የኔም ባል አንድ ላይ እናግባ ነይ ቶሎ አግቢ ያለቻት ባሌን ምን ብትብላ ብትመልስ መልካም ነው? ያቺ ባሌን ነይ ቶሎ ከኔ ጋር አብረን እንያዘው ብላ ያልቀናችው ነይ ቶሎ ተጋሪኝ ተብላ ተለጥፊ ከኔ ጋር ሁለተኛ ሚስት ግቢ የተባለችው እቀናለሁ፣ እኔ አልፈልግም ማለች፣ እቀናለሁ። ብዙ ወላሂ ይነግሩኛል። ባሏን ልትድር ራሱ ፍቃደኛ የሆነ ሴት እኔ እቀናለሁ ይላሉ። ተደራቢዎቹ ገና ተደራቢዎቹ እንቀናለን፣ አንፈልግም፣ የግላችን ነው የምንፈልገው፣ አንድ ነው የምንፈልገው። አንድ መልካም ነው። ነገር ግን ብትደረቡም ችግር የለም። ይሄ ኒዕመቱ ዱንያ ነው። ዱንያ ዛሬ ያለ የለን ማለት ነው። ሁላችንም እንሄዳለን። እዚህ ምድር ላይ ሙስተቀር የለም። ነገር ግን አጅርን ምንዳን አንድ እህትሽን ሸፍነሽ ከአንድ እህትሽ ጋር አንድ ባል ይዘሽ እህትሽን ረሻት የእህትሽን ደስታ አይተሽ ከአላህ አጅር ብታገኝ ትልቅ ምንዳ ነው፣ ትልቅ እድለኝነት ነው። ስለዚህ እርሳችሁ ተሳሰቡ። ባልመዳር ይከብዳል። ይህ ብዙ ሴቶች ባህሪ ነው። ብዙ ሴቶች ባሌን መዳር ይከብዳል። እንዴት ምን እንደሚከብደው በተፈቀደልን እኛ በዳርናችሁ ነበር። አልተፈቀደም። በተፈቀደ እኔ ድራት ነበር እድራት ነበር፣ ግን አልተፈቀደም። ወንዶች አልፈቀደልን ማለት ስለዚህ አሕበቲ ፊላ እህቶች ባካችሁ፣ አንዳንድ ጥያቄዎች አሉ፣ ወጣ ያሉ ጥያቄዎች አሉ። በትዳር ዙሪያ ላይ ወጣ ያሉ ጥያቄዎችን ራሳችሁ ለመመለስ ሞክሩ፣ ችግርን ለማጥበብ ሞክሩ። ትኩረታችሁ ወደ ትክክለኛ አቋምነት፣ ትዳር በትክክለኛ አቋም፣ አቂዳችን በትክክለኛ አቋም ላይ መሰረት፣ አካሄዳችን ትክክለኛ መሰረታዊ ነገር ይመሰረት። መሰረታዊ የሆነ ነገር አቃ ቢሆን ኢማን ቢኖራችሁ ኖሮ አይከብዳችሁም ነበረ። የከበዳችሁ ምንድን ነው? ሚን ቅለተል ኢማን ልንገራችሁ፣ ሚን ቅለተል ኢማን ነው። ኢማናችሁ በጣም ጎደሎ ስለሆነ ነው። ሚንቅለት ልኢማን ኢማን ቢኖራችሁ ኖሮ ዋሂ ባሉን ቀጥታ ዱዓ አድርጋችሁ ታመጡት ነበር። ባል ፍለጋ ጭራሽ አትራመዱ፣ ማንንም ሰው መንገር ያስፈልጋችሁ ነበር እቤት እንዲመጣ። ራሳችሁ ዱዓ አድርጋችሁ በአላህ ተወክላችሁ ኢማናችሁ ጠንክራችሁ ቤት ታመጡታላችሁ። ተማም ኢማናችሁ ጎደሎ ስለሆነ ሁለተኛው ይከብዳችኋል። አንዱን ራሱ ሳታገኙ ገና ና ቅናት ይዛችኋል። ገና አንዱን ሳይሉት ሁለተኛ ገና መታ ትደረባለች። ገና ባል ካገኙ ወይ ብላ ምትቀና ሴት አለች። ነስአሉላ ልአፍያ ወሰላም። ይሄ በሽታ ነው፣ እውነት በሽታ ነው። መረጥ አላህ ያንሳላችሁ። እኔ አሽራችሁ ይሄ ትልቅ በሽታ ነው። አላህ ያንሳላችሁ። አላህ ያንሳላችሁ። ይሄ ወላሂ ፊትና ነው፣ አለ መቅናት ያለ ነው። ይሄ በሶሐባ ሴቶችም ያለ ነው፣ በእነ ዓኢሻም ጊዜ ያለ ነው። ይቀናሉ። ነገር ግን ቅናቱ ነቢዩን ዓለይሂ ሰላቱ ወሰላም ከማግባት አልከለከላቸውም። ነቢዩ አግብተዋል፣ ሻ ላይም አግብተዋል፣ ሐምሳም ላይ አግብተዋል፣ ጨማምረዋል። ወደ 9 ሴቶች ነበራቸው በአንድ ጊዜ ያዟቸው፣ ከዛም እንደዚቸው አሉ። ግን ነቢዩን ዓለይሂ ሰላቱ ወሰላም የሚስቶቻቸው መቅናት፣ የሚስቶቻቸው ማመፅ፣ የሚስቶቻቸው በግሩፕ ሆነው እሳቸውን አዛ ማድረግ ምንም ነገር አልገደባቸውም። ግን የሴቶች አደጋነት ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ነቢይ
የመጣባቸው ቡድን ሰርተው የኡሙ ሰለማና የአይሻ ግሩፕ ሆነው ነቢዩን እንደዚህ ያሰቃያቸው ነበር፣ እንደዚህ ያሰቃያቸው ነበር፣ ተቀጥቋቸው ነበር። አላህ ሱብሓነሁ ወተዓላ ቀይራቸው እስከሚል ድረስ ማለት ነው። ከባድ ነው። ሐፍሳና ረዲየላሁ አንሃ ማነች ማርያም ሐራሜ ነው እስከሚሉ ድረስ ነብዩን አስብለዋቸዋል። ሐራም ማን ነው እንትና ማርያም ማለት ነው። ሐራም ነብኝ እንደ ሁለተኛ። እዛ በኋላ ነገሯትና ሐፍሳን በቃ አልሐምዱሊላህ አንድ ቀን ቀነስልን አለችና ለማንም እንዳትነግሪ ግን ተብላ ነበረ። ከዛ በኋላ ሄደ አይሻ አንዷ ቀነሰችልን አለቻት በመስኮት። ከዛ አላህ ሱብሓነሁ አጋለጣት ማለት ነው። ሐፍሳን ማለት ነው ራት ማለት ነው። አላህ እና ወህይ እንኳን ያጋልጠናል ብለው ማይንዳቸው የለም ነበረ። እብደት መሆን ሴቶች ማለት ነው እዚህ ቅናትና ችግር ስላለባቸው ጠኛል። የአላህ ነብይ ሚስት ነኝ እንኳን ብላ አላሰበችም። አላህ ሱብሓነሁ ወተዓላ አጋለጣት። አያችሁ አይደል? እና እህቶቼ ስለዚህ ቅናትን ከላችሁ ላስወግዱ። አንደኛሽ ጥሩ ባል ካገኘሽ ተዳዳሩ። አንቺ ጥሩ ባል ፈልገሽ ዳሪ፣ አንቺ ጥሩ ባል ፈልገሽ ለዛሽ ዳሪ፣ አንቺ ደግሞ ያችን እህትሽ ሌላ ባል ፈልገሽ ዳሪ። እርስ በርሳችሁ ተከዳደሙ፣ ተረዳዱ። ወላሂ ዓዚም በአሁኑ ሰዓት ያለ ባል መቀመጥ በጣም አደጋ ነው። በአሁኑ ሰዓት ዳር መቀመጥ በጣም ትልቅ ችግር ነው። ለወንዱ ችግር ነው፣ ለእናንተም ችግር ነው፣ ለሁላችሁም ችግር ነው። ስለዚህ ተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወል ዑድዋን። በጥሩ ነገር ተጋገዙ ነው፣ በመጥፎ ነገር አትተጋገዙ። በጥሩ ነገር ሐላል ከሆነ በትዳር ላይ ከሆነ ጥሩ ባል ከተገኘ ጥሩ ሴትን ማገናኘቱ ኸይር ነው፣ መልካም ነው። ለምን እህቶቻችሁ ቢሸፈኑ ከዝሙት ከተለያዩ ፋሕሻዎች ማለት ነው። ይሄ ትልቅ እድለኝነት ነው። ሌላው እንግዲህ እንደዚሁ ከጥያቄዎቻችሁ አንገብጋቢ የሆኑ ነገሮችን ቀረምረምረምረም አድርጌ እንደዚሁ መጥቼ ከእናንተ ጋር ያው እንወያይበታለን። ዲን ነውና ዲኑ ነሲሓ ነው፣ መወያየት ስላለብን ነው። እና የተለያየ ጥያቄ በተለይ ሴት ልጅ በአፏ ማስገደድ የአውሮፓውያንን በሽታ የተላበሱ ወንድሞች አሉ። ከሴቶችም እንደዚሁ የእኔ አውሮፓውያንን በሽታ የተላበሱ ሴት ወንድ ልጅ የወንድ ልጅ ብልት ሴቱ እንደገና እንደዚህ አይነት ነገር ይሄ ከሙስሊም አይጠበቅም፣ ሐራም። ነቢዩ ዓለይሂ ሰላቱ ወሰላም ራሱ ተሸቡ ሚነል ኩፋር በጣም ነው ያስጠነቀቁት። መን ተሸበሀ ቀውሙ ፈሁወ ሚን ነቢዩ ዓለይሂ ሰላቱ ወሰላም ከነሱ ነው ብለዋል። ላ ተተሸበሁ ቢል ኩፋር ብለዋል፣ ከኩፋሮች አትመሳሰሉ ብለዋል። ቢአይ ነው ሚነል አንዋዕ በማንኛውም ሁኔታ ላይ ከኩፋሮች ጋር መመሳሰል አልተፈቀደልንም። ሚስት ነች፣ ሚስትህ ለአንተ ሐላልህ ነች። ከብልቷ እና አፍህን ከማገናኘት ከብልቷ ውጭ እንደዚሁም ደግሞ ድቡን ወይ ደግሞ በኋላዋ በመቀመጫዋ ከመገናኘት ውጭ እንደፈለግክ ማድረግ ትችላለህ። ያንተ ነው፣ አካሏ ያንተ ነው። ምንም የሚከለክልህ የሚገድብህ ነገር የለም። ከዛ ውጭ የሚከለክልህ ነገር የለም። መቅቡር ላይ አደራ ኢማናህን እንዳትረገም፣ የተረገመ ነው። ወላሂ አንዳንድ እንዳውም ሴት ልጅ በዱቡሯ የተገናኘ ሰው ጧላቅ ናት ይላሉ፣ ኒካህ የላትም ይላሉ። ይህ እንኳን ሱሒ ትክክል ባይሆን እንደዛ ይላሉ ማለት ነው። ግን ኒካህ አይወርድም ማለት ነገር ግን ሴት ልጅ በጣም ትልቅ ችግር ይፈጥርባታል። በጣም ትልቅ ችግር ነው የሚፈጥርባት፣ መወሊድ ይፈጠርባታል። እንደገና ደግሞ እንትን አትቆጣጠርም፣ ሰውነቷን መቆጣጠር አትችልም። እንደገና ደግሞ ትልቅ በሽታ አለዋ ላይ ይፈጠርባታል። በቀልድ ማለት ነው። ዝም ብላችሁ ቀልድ መስሏችሁ እናንተ እህቶች ማለት ነው ዱቡራችሁን እንዳትፈቅዱ። ውስጣችሁ ትል የሚፈጠር ነገር አለ። ያ በኋላ ይውልሽ በሌላ በፍልትሽ ምንም ግንኙነት ከለመደብሽ ከላስ በዛው ብቻ ነው የምትፈልጊው። ከዛ ተበላሸሽ ማለት ነው፣ አለቀልሽ ማለት ነው። ስለዚህ ለራስሽ ህይወት ስትይ በዚህ አይነት ባልሽ ባልተፈቀደ መንገድ ላይ የተፈቀደለትን ትቶ ባልተፈቀደ መንገድ ላይ የሚመጣ ከሆነ ከልኪው፣ ይሄ ትክክል አይደለም። ስለዚህ አላህ ስብሐነሁ ወተዓላ ሴት ወንድ ልጆች የፈቀደልን ጠሪቅ አለ። በፈቀደልን መልኩ እንደሰት። ይሳም ሚስቱን፣ ከንፈሯን ይሳም፣ ሰውነቷን፣ ጉንጯን፣ በቃ ጠቅላላ ይሳም። ኢላ ፈርጃሃ በስ ቢፈሚሂ። ከዛ በኋላ ሳ ኢላ ዱቡርሃ ቢጅማዕ ዘከሪሂ ማለት ነው። በግንኙነት በዱቡሯ መገናኘት ሲቀር በብልቱ፣ ከዛ ውጭ በከንፈሩ በአፉ የእሱን ብልት መንካት ሲቀር ከዛ ውጭ ያለው ሰውነቷ የሚሱ ነው፣ አንገቷ የሚሱ ነው፣ ሰውነቱ ዋስ በሙሉ የሱ ነው። ከዛ መተሻሸቱ ምኑ ይሄ ሸሪአው የፈቀደው ነገር ነው። ማየት ይችላል፣ መታየት ይችላሉ። ምንም ነገር አይብ የለም። በባልና ሚስት መካከል አይብ የሚባል ነገር የለም። ይሄንን ውሰዱ።
እህቶች። ስለዚህ ባሎቻችሁ አንዳንድ ነገሮችን ባህሪ ሰጥተው ሲመጡ ፊት አትስጧቸው። ለራሳችሁ ስትሉ ፊት አትስጧቸው፣ ክልክሏቸው። ገብታችሁ ክልክሏቸው፣ ገስጧቸው። ወንዶች ደግሞ ስትገስጧቸው ይደነግጣሉ። ዝም ካልሽው አንድ ቀን ከዛ በኋላ ቀስና ነገ ቀስ እያለ ነው የሚያሳይሽ። ቀስ እያለ ከዛ በኋላ ያጠናሻል። ከዛ በኋላ አንድ ቀን በራሱ ያስገድድሻል። ስለዚህ አንቺ ከዛ በፊት ኮስተር ማለት አለብሽ። ከየት አመጣሁ እንዲህ አይነት ነገር? ከየት ለመድክ? ሌላ ሴት ብልግና ይዘህ መጣ ከሌላት? ኮስተር ወይ ኮስተር አትሳቂ፣ ኮስተር ወይ እንዴ! እየባለክልኝ ነዋ። ሌላ ሴት ከሄደክ ጥሩ ነው። ኸላስ እንደዚያ በቃ ወንድ ልጅ አለቀ። ስለዚህ ኮስተር ሆኑበት ማለት ነው። እዛ በተረፈ ትዳራችሁን አክብሩ፣ ለባሎቻችሁ ከዛ ውጭ ታዛዥ ሁኑ፣ ለባሎቻችሁ ዝግጁ ሁኑ፣ ባሎቻችሁን ተንከባከቡ። ሌላ ባህሪ ሴትም ይዛ ከመጣች ወንድ ብቻ አይደለም፣ ሴቶችም እንዲህ አይነት ባህሪ ይዞ ይመጣሉ። ወንድም ገስጣት፣ ምከራት። ከዛ ውጭ አላህ ስብሐነሁ ወተዓላ ያገቡትን አላህ ባል ይስጥልን፣ ያገቡትን ደግሞ አላህ በትዳራቸው ላይ ያጣልን። እህቶቻችንን ወንድሞቻችንን አላህ ያዋዳቸው፣ አላህ ያስማማቸው፣ አላህ ስብሐነሁ ወተዓላ ነገር ይጠብቃቸው። ሁላችንንም አላህ ስብሐነሁ ወተዓላ ይችን ዱንያ አላህ በፈቀደው መንገድ አላህ በወደደው መንገድ ተደስተንባት የምንሄድ አላህ ያድርገን። አላህ ደግሞ ሀገራችን ላይ ተውሂድን ሄደን የምናስፋፋበትን መንገድ አላህ ያመቻችልን። ወደ ሀገራችንም ሰላም አለባን። እስኪ ዱዓ አድርጉ። ወደ ሀገሬ መግባት እፈልጋለሁ። ወደ ገጠሩ ገባለሁ ገና ኢንሻአላህ። ሀገሬ ገብቼ ገጠሩ ውስጥ ገብቼ ወሎን ማዳረስ አለብኝ። ወሎን አዳረሳለሁ ገና ኢንሻአላህ። በባዶ እግሬ ጫማ እንኳን ሳለብስ ነው ኢንሻአላህ። ተውሂድን ወሎን ክፍል ማለት ነው እንዳስሰዋለን በአላህ ፍቃድ እንገባለን። ስለዚህ ዱዓ አድርጉ። ወደ ሀገራችንም አላህ ሀገራችንና ሀገራችን ያስገባል። ወደ ሀገራችን መግባት እንፈልጋለን። መንገዱ ተዘጋግቶብን ነው። ሀገራችን ያስፈልጋል። ሀገራችን ላይ ደግሞ የቀረችንን እድሜ በተውሂድ ተውሂድን በማስተማር ዲን በማስተማር ሱናን በማስተማር የምናሳልፍበትን ሁኔታ አላህ እንዲያመቻችልን አላህ እንዲያግዘን ዱዓ አድርጉልን። ሀገራችን ተውሂድ ያስፈልጋታል። ከዛ በተረፈ እንግዲህ ኢንሻአላሁ ተዓላ በሌላ ፕሮግራም ደግሞ እንደዚሁ ቀረምረም አድርገን እንደዚሁ ነባራዊ ሁኔታውን አየት አድርገን እንመጣለን። ቅር ያላችሁ ነገር ካለ ያው በዋትሳፕ ለአድሚኖች አዳርሱ፣ ለአድሚኖች ላኩላቸው፣ አድሚኖቹ ያመጣሉ። ከዛ በኋላ እኔ አያለው አብዛኛውን ጥያቄ የትኛው ነው እና በጣም ጥያቄ የበዛበትን ነገር እንመጣበታለን። ወሎ ኢንሻአላህ ፍትህ ያገኛል። ወሎ ኢንሻአላህ በአላህ ፍቃድ ወሎ ፍትህ ያገኛል። ወሎ ላይ ስራ እንሰራለን በአላህ ፍቃድ። ወሎ ላይ የምንሄድበት ገና በአላህ ፍቃድ አንድ አይቀረን፣ ተውሂድን ወሎን ሀ ብለን ለማዳረስ ኢንሻአላሁ ተዓላ ኪታባችንን ጭነናል። ኪታባችንን ወደ ሀገራችን አሁን ልንልክ ነው። ወደ ሀገራችን እንልካለን፣ ወንድሞችን እናደራጃለን፣ ወሎን እናዳረሳለን። በተውሂድ በነቂስ ተውሂድን መሰረት አድርገን ለማስተማር የሁላችንም አቋምና የሁላችንም አላማ መሆን አለበት። በርቱ፣ ጠንክሩ። የእናንተ ጥንካሬ፣ የእናንተ መማር፣ የእናንተ ማወቅ እኛን ያጠናክረናል። ደግሞ በግሩፓችን በየቀኑ የምንለቃቸው ደርሶች አሉ። ተማሩ። ሌሎችም ወንድሞቻችንም አሉ። ተማሩ፣ እውቁ፣ መንሃጅን ለዩ፣ ኪታብ ቅሩ፣ ትናንስ ኪታቦችን ቅሩ፣ እወቁ። ካወቃችሁ እናንተ እኛን ታግዛላችሁ። ያለ እናንተ እኛ ብቻችን ምን የምናደርገው ነገር የለም። ለምሳሌ ወሎ ላይ የተደራጁ ወጣቶች መኖር አለበት። ተደራጅተው እኛን ኑ ቶሎ ብለው የሚቀበሉን በእንግድነት በዘመድነት የሚቀበሉ ሰዎች መኖር አለባቸው። አገራችን ላይ በጣም ብዙ ችግር አለ። የሁክም ችግር አለ፣ የአህካም ችግር አለ፣ የኒካህ ችግር አለ፣ የስርያ ችግር አለ፣ የሰደቃ እየተባለ በየቦታው የየቲም ገንዘቦች ይበላል። ሰደቃ 7737 እየተባለ አብዶዬ ጅላኔ ከድር እየተባለ ቁጥብ ምናምን ምናምን አድባር አውጋር እየተባለ እንደዚሁም ደግሞ ዶሬሆች ክሌው መውሊድ ምናምን እየተባለ የተለያ
በጣም ችግሮች አሉ። ወሎ ውስጥ መስጂድ ራሱ የሚሰራው ለምንድን ነው? ጫት ሊቀሙበት ዱዓ እንደረግበታለን ተብሎ ለዱዓ ለምናምን ለአውሊያ ለቁጡብ መስጊድ የሚሰራው ይሄ ሁላ ከምን ችግር ነው? ይሄ ሁላ እናንተ ተደራጅታችሁ እናንተ ጠንካራም ሳይኖራችሁ ሶሻል ሚዲያ ላይ ጎበዞች ናችሁ፣ ፌስቡክ ላይ ጎበዞች ናችሁ፣ ዩቱብ ላይ ጎበዞች ናችሁ፣ ታያላችሁ። ነገር ግን ተግባር የለም። ነቢዩ ዓለይሂ ሰላቱ ወሰላም ተዝሃል ኡመቲ አሉ። ኡመቶች ላይ ሁለት ነገሮች ሁለት ነገሮች ኡመቶች ላይ ይወጣሉ አሉ። መጨረሻ ነው ይሄ። ኡመቶች ላይ ሁለት ነገር በሰሃቦች ላይ ነገሮች ኡመቶች ላይ ይወጣሉ አሉ። ያ ረሱላህ አሉ፣ ምንድናቸው እነሱ ተባሉ። ሰክራን ሰክረታኒ ተዛሃሩ አላ ኡመቲ ሰክረታኒ ተዛሃሩ አላ ኡመቲ ስክረት ምንድነው? ስክረት መጠጥ ጠጥቶ ይሰክራል አለም ይወላገዳል ይሰክራል አለ። ስክረት በኡመቶች ላይ ይወጣሉ አሉ። ሁለት ስክረቶች አዩ ስክራ አይ ሰክራ ያ ረሱላላህ አሰክረቱ ልጀህል ወሰክረቱ ልዒሽ ዱንያ ሰክረቱ የአለማወቅ አያችሁ አለማወቅ ጅህል ሰክር በጅህልና የሰከረ ሞልቷል። ዛሬ ላይ እኮ እናውቃለን እንላለን ግን ጃህል ነው። ያወቀ ሰው ይሰራል። ሰው ስራ ላይ ያውለዋል። አሰክረቱ ልዒሽ ዛሬ ነው የምንወደው፣ ዱንያ ነው የምንወደው፣ ገንዘብ ነው መጠራቀም የምፈልገው። ከራሴ ጀምሮ ለ24 ሰዓት አሁን ለስራ ለዱንያ ስሰራ ውላለሁ። 24 ሰዓት ኪታብ የምቀራው ትንሽ ነው፣ እማስተምረው ትንሽ ነው፣ ቢያንስ 2 ሰዓት ነው። ለዱንያ ግን የምሰራው አብላጫውን ሰዓት ድንህ ያኔ ሁቡል ዒሽ ላይ ደስታን ማግኘት ማማርን መጋጋጥን ደስታን ይሄ ነው። ነብዩ አለይሂ ሰላም ዱንያን ያኔ ተዛሃደ ረሱል ሰለላሁ ዐለይሂ ወሰለም ዱንያ ዱንያን ጠሏት። ነብዩ ተረኩሃ ኩን ፊ ዱንያ ከአነከ ገሪብ አቢሪ ሰቢልን እያሉ ነበረ እና አብዱላህ ብን ዑመር ሲመክሯቸው ነበር። እንደ መንገደኛውን ለዱንያ ምናምን አትስገብገብ። ሰለፎች ምን ይላሉ? ማ ሰበቀኩም ሶሓበቱ ረሱል ሰለላሁ ዐለይሂ ወሰለም ቢሶላት ወቢሲያም ወላ ቢልሐጅ አሉ ወላኪን ሰበቁኩም ቢዙህድ ሚነ ዱንያ። በሶላት በዒባዳ በሌይል በተለያዩ ዒባዳዎችን አይደለም እኮ ሰሓቦች እናንተን የበለጧችሁ ይላሉ ሰለፎች። ምንድን ነው ሲባሉ እነሱ እኮ ቢዙህድ ሚነ ዱንያ ዱንያን ተረኩሃ፣ ዱንያ ጠለቁሃ። ዛሬ እኮ አንቺ ችግሩ ምንድን መሰለሽ? እህቴ ሶፋ ካልን ገዛት ያለች እኔ ሶፋ ከየት ላምጣ? ቤቱ ብሎኬት ካልተሰራት ያለሽ እኔ ተየት አምጥቼ ለስራ ቤት ቢላ ቤት ስራ ቤት ኪራይ አልኖርልም። እንዴት የለኝማ። ባክ ጋር አንተ እዚህ ጋር አስተምራለሁ እያልክ ዲን ዲን ያልክ እዚህ እኔን ከሰው በታች ያደረከ ቤት ምናምን ነገር የለኝ ቤታችን የደከመ አንተ ዲን ትላለህ፣ ዳዋ ዳዋ ትላለህ። አንተ ብቻ ነህ እንዴ? አይሽ እንደዚህ ኸላስ ተዋለዋ ዳዕዋ ማቆማለሁ፣ ማስተማሩን ማቆማለሁ። በቃ ምን ብዬ ዱንያ እየሰራሁኝ እሷን መካደ። እንደዚህ አይነት ሴቶች ናቸው ያላችሁት። እኔ ወላሂ ሐቂቃ ነው፣ ምንጅድ ነው የምናገረው። ዳዕዋ ትላልክ አንተ ዳዕዋ የምትናገረው ወይ ሴቶችን ለማግባት ነው ትላ። እንደኛ አይነቱን ማለት ነው። እኛ ላይ የሚደርሰውን ነው የምነግራችሁ፣ እኛ ላይ የሚደርሰውን። እንግዲህ አንድ ሚስት ነው ያለኝ እዚህ ላይ የሚወጣው እንግዲህ ወይ ሚስት ልታገባ ነው ሴቶችን አስተምራለሁ እያልክ ልታገባቸው ስለፈለክ ነው። ይህ እንደዚህ ነው ዳዒዎች የሚባሉት። እና እንደዚህ አይነት ስያሜ ይሰጣል ለዳዒዎች። በቃ ሞራል የለም፣ ከሚስት ሞራል የለ፣ ከቤተሰብ ሞራል የለ። ሐቂቃ በጣም ችግር አለ፣ ችግር አለ፣ ከሀበሻ በጣም ችግር አለ። ስለዚህም እንዴት አድርጎ ነው ለምሳሌ ዳዒዎችን እናንተ ራሳችሁ ዳዒዎችን ራሱ የማቋቋም ዳዒዎችን ራሱ እንዲያስተምሩ የማድረግ ዳዒዎችን በእግራቸው ቆመው እንዲያስተምሩ ጥሩ አቋም እንዲኖራቸው የማድረግ የለም። ባፋችሁ ተዋራላችሁ እንጂ ዳዒዎችን እንዲሰሩ እናንተ የኢኽዋኖች በተለይ የኢኽዋኖች አሁን የተለያየ ነገር ያደርጋሉ፣ ያጠናክራሉ። የሰለፍያ ዳዒዎች እኮ ኔት ከራሱ ነው ሄዶ የሚያስተምረው፣ ትራንስፖርት ከራሱ ነው
ሁሉ ነገሩ ከራሱ ነው። ኮምፒውተር ከራሱ ነው። ጀዋል ከራሱ ነው። ሁሉ ነገር ከራሱ ነው። አንድ ተማሪ ስልክ እንኳን ገዝቶ አይሰጠው። እስኪ የሚያስተምር ትራንስፖርት አያስብለት። ሄድና ዳዕዋ አድርግ ይሉታል። ወይ ትራንስፖርት የለው፣ በምን ይሄድ? የሰለፍያ አስተማሪዎች ድሃዎች ናቸው። በሐቂቃ ነው የምነግራቸው፣ ወላሂ ድሃዎች ናቸው። ምንም የላቸው። ሰርቶ አደሮች ናቸው። ሰርቶ ያድራሉ። ዩቱብ የለኝም እኔ ዩቱብ የለኝም። ሰዎች ናቸው የሚለቁት በዩቱብ። እኔ ዋትሳፕ እና ፌስቡክ ብቻ ቴሌግራም ብቻ ላይ ብር ምናምን ነገር ምናምን ክፍያለሁ ግባ እያሉ እኔ አለ። ግን ሰዎች ይለቁታል። እኔ ምን አገባኝ? ይልቀቁት፣ አያገባኝም። እኔ ዩቱብ ላይ አልገባም። እና አላኩል ሐል መደራጀት መቻል አለባችሁ። የዳዒዎች መርዳት አለባችሁ። ዳዒዎች ማቆም መቻል አለባችሁ። ለምንድን ነው የሰለፍያ ዳዒዎች የደከሙት? ለምንድን ነው የሰለፍያ ዳዒዎች? የሰለፍያ ዳዒዎች እኮ አሁን ሳዳት ግማሽ ሰዓት ይሰራል፣ ትርፍ ባለው ሰዓት ያስተምራል። እኔ ራሴ እሰራለሁ፣ ግማሽ ሰዓት አስተምራለሁ። ሌሎችም እንደዚሁ ናቸው። ይሰራሉ፣ ስራቸውን እንደገና ያስተምራሉ። ደርስ በየቀኑ ለመልቀቅ ምን ያክል ነው እኛ የምንቸገረው ለእናንተ? ነገር ግን እንደዚህ ተጨናንቀን እንደዚህ ተቸጋግረን የላክነውን ደርስ አላዳምጥ እናንተ ወላሂ አላሁመ በለግና ማመላ ትጠይቃላችሁ። ወላሂ አልዓዚም ለምን እኛ በአረብ ኔታ እንጠቀምም? ኢትዮጵያ ያለው በመንግስት ኔታ አይጠቀምም። በምንድን ነው ያንም መከራውን አይቶ የለቀቀውን ደስ ማሰማ ከሆነ አንተ ተጠያቂ ነህ። መከራችንን እያየን ነው። እኔ አሁን አንድ ደርስ ለማስተላለፍ ምን ያክል ነው የምቸገረው? ይጠሩኛል፣ አቋርጣለሁ ያሉ ሰው ሰራተኛ ነኛ። ይጠሩኛል፣ አቋርጣለሁ፣ ሄዳለሁ፣ መጣለሁ፣ እንደገና አዲስ አደርጋለሁ። ወይም 10 ደቂቃ 15 ደቂቃ ያለው አቋርጡኝ፣ አቋርጬው ሄዳለሁ። እንደዚህ የሆን እየተሰደብን እናንተ ምናምኖች፣ እናንተ እንደዚዎች፣ እናንተ እንደዚዎች እየተባለ መባሉ አይደንቅን። ምንም ችግር የለው፣ መሰደቡ ሱና ነው። ግን ምን ያክል ሰው ተቀይሮልናል? ምን ያክል ሰው ተቀይሮልናል? እስኪ አገራችን ላይ የሰለፍያ ዳዕዋ በእግሩ መቆም ያ ምክንያቱ ምንድን ነው? የተማሪዎች የተማሩትን ወደ ተግባር አለመቀየር። የሰለፍያ ተማሪዎች ጥሩ አቋም አለመኖር። የሰለፍያ ተማሪዎች ቅዳቸውን ተምረው ለውጥ አለማምጣት። አለይኩም ልጀማ የዱላህ ማል ጀማ ወዕተስሙ ቢሐብሊላህ አለይኩም እጅተሚዑ አለ ሱነቲ አይነ እጅተሚዕና። አይደለም እናንተ ዳዒዎቹ አንድነት አንተዋወቅ ተውት። እናንተ ዳዒዎቹ ራሱ አንድነት የሚባል ነገር የለም። ይሄ ድክመት አለ። ይህን ድክመት ለማሻሻል ሁሉም ሰው ከነፍስያው ወጥቶ ወደ ትክክለኛ አቋማችን ለዚህ መሰረት ደግሞ የምትሆኑት ምንድን ነው? እናንተችሁ አያችሁ። ለምሳሌ የተለያዩ የኸዋኔ ተማሪዎች ተመልከቱ። ኡስታዞቻቸው ለምን ረድ ተሰጠባቸው? ለምን ሐቁ ተነገራቸው? በራሳችን አንደበት፣ በዑለማዎች አንደበት፣ በቁርአንና በሐዲስ ደሊል አድርገን ይሄ ነው ጥፋታቸው፣ ይሄ ነው ችግራቸው በምንል ሰዓት እኛን ለመስደብ ግር ብለው ዋትሳፖቻችን ላይ ይገባሉ። ለአናል ያከፍሩናል። እናንተ እንደዚህ አድርጉ አይደለም። እኔ የሰለፍያ ተማሪ አድርጉ አይደለም። አንድ ሰው እንዳትሳደቡ፣ አንድ ሰው ለአና እንዳታወርዱ፣ አንድ ሰው እንዳታከፍሩ። አንድን ኡስታዝ ማንንም ሰው በውስጥ ገብታችሁ እንዳትናገሩ አደራ። ኢማን አምላችሁ ይሄ ብልግና ነው። እኔ ከኡስታዙ ጋር የተነጋገርኩት ኡስታዙ ከእኔ ጋር የተነጋገራለም እኔ ጋር ይምጣ። ሌላ ተማሪ አይላክ፣ እኔ ጋር ይምጣ። የተናገርኩት እኔ ነኝ። እሱ ይምጣና በደሊል ይህንም ብልሃልና ይህን ነገር ከምን አንጻር ይጠይቅ። አረዱ ሚኒ ወሱአሉ ሚኑ ያ ነው፣ እኔ ጋ ነው። ሁለና ራዱ ወመርዱት ኢማም ማሊክ እንዳሉት ሁላችንም መላሽ ተመላሾች እናለም። አዎ እሺ ሀዳ ራሱ ይምጣ ይጠይቅ። ተማሪ ለምን ይልካል?
ለምንድን ነው ተማሪ የሚሉት? ጃህል ነው። አያውቁም። ተማሪዎቻችሁ አልተማሩም፣ አልነገሯችሁም፣ አደብ አላስተማሯችሁ፣ ስርዓት አላስተማሯችሁ፣ ምን አላስተማሯችሁ፣ መንሃጅን አላስተማሯችሁ። እንደዚህ ናቸው። ስለዚህ እናንተ ተማሩና ተቀየሩ። እናንተ ስትቀየሩ እኛ ደስ ይለናል። የእናንተ መቀየር የቤተሰቦቻችሁ መቀየር ነው። ምክንያቱም አንቺን እናት ትቀይራለች፣ አባትን ትቀይራለች፣ እህትን ትቀይራለች፣ ቤተሰቦችን ትቀይራለች። እናንተ ላይ የምንለፋው ሶሻል ሚዲያ ላይ እኛ ለምንድን ነው? እናንተ ከተቀየራችሁ ቤተሰቦቻችሁ ላይ ተጽዕኖ ትፈጥራላችሁ። ስለዚህ ቤተሰቦቻችሁ ተጽዕኖ ፍጠሯ። ከተቀየራችሁ ቤተሰቦቻችሁ ምከሯ። በደሊል በማልቀስ በማዕቀብ በማንኛውም ሐል ቤተሰቦቻችሁ ላይ ተጽዕኖ ፍጠሩ። አያችሁ፣ ቤተሰቦቻችሁ ከተቀየሩ፣ እናንተ ከተቀየራችሁ ቤተሰቦቻችሁ ይቀየራሉ። ቤተሰቦቻችሁ ከተቀየሩ ደግሞ ሽርክ ጠፋ ማለት ነው። ሽርክ በገንዘብ አይጠፋም። ሽርክ ገንዘብ በፍኬት አይጠፋም። ሽርክ ሽርክን እንዋጋ ብሎ በማውራት አይጠፋም። ሽርክ የሚጠፋው ምንድን ነው? ጥሩ ነቢዩ ዓለይሂ ሰላቱ ሰላም እኮ እሳቸው ብቻ መጥተው ዓለምን ቀይረዋል። ሶሓቦች ተቀይረዋል። ታቢዖች ቀይረዋል። ሼክ መሐመድ አብዱልዋሃብ ረሒመሁላሁ ተዓላ ረሕመተን ዋሲዓ እሳቸው ሲመጡ ምድር በሽርክ ተሞልታ ነበር። ሼክ መሐመድ አብዱልዋሃብ አላህ ስብሓነሁ ወተዓላ ሙጀዲድ የተባሉት ምንድን ነው? ብቻቸውን መጥተው በተውሒድ ዓለምን ቀይረዋል። ዛሬ ላይ እሳቸው ያስተማሩ ኪታቦች ናቸው። እሳቸው የለፉበት ውጤት ነው። እኛ ሁሉም ዑለማ ሼክ መሐመድ አብዱልዋሃብ ረሒመሁላሁ ተዓላ ረሕመቱ ዋሲዓ ምድር በሽርክ ተሞልታ ታፍና። ስለዚህ እናንተ ከተቀየራችሁ እናንተ ከተቀየራችሁ እናንተ ተውሂድ ከገባችሁ እናትሽን ማዕቀብ ትትያለሽ። ለአብዱዬ ስትል፣ ለጅላሊ ስትል፣ መውሊድ ስትል፣ ምን ስትል፣ ተይ ተይ፣ ትክክል አይደለም፣ ስገጂ፣ ጾምን ጾሚ፣ ነገ ቀብር አለብሽ፣ እናቴ ትቃጠያለሽ፣ ጀሃነብ አለ፣ ተሞትን በኋላ መቀስቀስ አለ፣ ጀሃነብ ውስጥ ጭንቀት አለ፣ ተይ እናቴ ተይ፣ ነገ የመልቀም አንገናኝም። የውመ የፊሩ ልመርኡ ሚን አኺህ ወኡምህ ወአቢህ ወሳሒበቲህ ወበኒህ ሊኩል ምርኤን የውመ ይዚን ሸእኑኒ። ይሄ ነው እናቴ፣ እናቴ ተጠንቀቂ፣ አባቴ ተጠንቀቅ። ወአንፉሰኩም ነው ያለው፣ ወአህሊኩም ናር ወቁድሃ ናስ ወልሒጃራ ላዙ ሽዳዱን ላ ያዕሱነ ላህ ማ አምሮሁም ወይፈዓሉነ ማ ዩእመሩን። አደጋ ነው። ጀሃነብ ትፋጃለች፣ ጀሃነብ ታቃጥላለች። ኡሚ አቢ፣ አቢ ኡሚ። ይሄ ነው ኋላ ይደነግጣል። ልጅ ከኔ ኋላ ተምራ፣ ልጅ ከኔ በኋላ አውቃ፣ ልጅ እንደዚህ የምትጨነቀው የምታለቅሰው መጥፎ ነገር አስባ ነው ላጥላለች። እናት ትባባለች፣ ትቀየራለች። ስለዚህ ተውሂድን መማር ወሳኝ ነው። ተውሂድን ከተማር ደግሞ ራሳችንን ከቀየርን ሌላ ሰዎችን ይዞ መውጣት ያስፈልጋል። ሌላ ሰዎችን ይዞ ሌላን ሰዎች ይዘን ስንወጣ እኛ ደግሞ ዒልማችን እየጨመረ ሄዳል። ስላየ ነው። ስለዚህ አሕበቲ ፊላህ እህቶች ወንድሞቼ፣ ያው ብዙ ነገር ተናል። በርቱ፣ ጠንክሩ። አላህ ሱብሓነሁ ወተዓላ ቁዋውን አላህ ይስጠን፣ አንድነት አላህ ይስጠን። አላህ ሱብሓነሁ ወተዓላ ሁላችንንም ሐቁን ያወቁ ሐቅ ላይ ያጽናቸው፣ ሐቅን ያላወቁ ደግሞ ይምራቸው፣ ወደ ሐቅ ይጥራቸው። አላህ ይግለጥላቸው፣ አላህ ይግለጥላቸው።